በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ምሳሌ ምዕራፍ 1 የእስራኤል ንጉስ የዳዊት ልጅ የሰሎሞን ምሳሌዎች። ጥበብንና ተክሳጽን ለማወቅ የውቀትንም ቃል ለማስተዋል የጥበብን ትምህርት ጽድቅንና ፍርድን ቅንነትንም ለመቀበል ብልሃትን ላላዋቂዎች ይሰጥ ዘንድ ለጎበዛዝትም እውቀትንና ጥንቃቄን። ጠቢብ እነዚህን ከመስማት ጥበብን ይጨምራል፣ አስተዋይም መልካም ምክርን ገንዘቡ ያደርጋል። ምሳሌንና ትርጓሜን የጠቢባንን ቃልና የተሸሸገውን ነገር ለማስተዋል የጥበብ መጀመሪያ እግዚአብሔርን መፍራት ነው። ሰነፎች ግን ጥበብንና ተግሳጽን ይንቃሉ። ልጄ ሆይ የአባትን ምክር ስማ፣ የእናትህንም እጋትተው ለራስህ የሞገስ ዘውድ ለአንገትህም ድሪ ይሆንልሃልና። ልጄ ሆይ ኃጢአተኞች ቢያባብሉ እሺ አትበል፣ ደምን ለማፍሰስ ከእኛ ጋር ና እናድባ። ደምን ለማፍሰስ ከእኛ ጋር ና እናድባ፣ ለንጹሕም ያለ ምክንያት ወጥመድን እንሸምቅበት ቢሉ በሕይወታቸው ሳሉ እንደ ሲኦል ሆነን እንዋጣቸው፣ በሙሉም ወደ ጉድጓድ እንደሚወድቁ የሆኑ መልካሙን ሀብት ሁሉ እናገኛለን፣ ከምርኮም ቤታችን እንሞላለን። ዕጣህን ከእኛ ጋር ጣል፣ ለሁላችንም አንድ ከረጢት ይሆን ቢሉ ልጄ ሆይ ከእነርሱ ጋር በመንገድ አትሂድ፣ ከጎዳናቸውም እግርን ፈቀቅ አድርግ። እግሮቻቸው ወደ ክፋት ይሮጣሉና ደም ለማፍሰስ ይፈጥናሉና። መርበብ በወፎች ዓይን ፊት በከንቱ ትተከላለች፣ መርበብ በወፎች ዓይን ፊት በከንቱ ትተከላለችና እነርሱም በደማቸው ላይ ያደባሉ፣ በነፍሳቸውም ላይ ይሸምቃሉ። እንዲሁ ይህ መንገድ ትርፍን ለማግኘት የሚሳሳ ሁሉ ነው፣ የባለቤቱን ነፍስ ይነጥቃል። ጥበብ በጎዳና ትጮኻለች፣ በአደባባይ ድምጿን ከፍ ታደርጋለች። በአደባባይ ትጣራለች፣ በከተማይቱ መግቢያ በር ቃልን ትናገራለች። እናንተ አላዋቂዎች እስከ መቼ አላዋቂነት ትወድዳላችሁ? ፌዘኞችም ፌዝን ይፈቅዳሉ፣ ሰነፎችም እውቀትን ይጠላሉ። ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈስላችኋለሁ፣ ቃሌን አስተምራችኋለሁ። በጠራሁ ጊዜ እምቢ ስላላችሁ፣ እጄም በዘረጋሁ ጊዜ ማንም ስላላስተዋለ፣ ምክሬን ሁሉ ግን ቸል ስላላችሁ፣ ዘለፋዬንም ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ ስቃለሁ። ጥፋታችሁን በመጣ ጊዜ አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁም እንደ አውሎ ነፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ፣ የዚያን ጊዜ ይጠሩኛል፣ እኔ ግን አልመልስም። ተክተው ይሹኛል፣ ነገር ግን አያገኙኝም። እውቀትን ጠልተዋልና እግዚአብሔርንም መፍራት አልመረጡምና ምክሬን አልፈቀዱምና ዘለፋዬንም ሁሉ ንቀዋልና። ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ። አላዋቂዎችን ከጥበብ መራቅ ይገድላቸዋልና ሰነፎችንም ቸልተኛ መሆን ያጠፋቸዋልና። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። ምስጋና ለእግዚአብሔር ይሁን። መጽሐፈ ምሳሌ ምዕራፍ 2 ልጄ ሆይ ቃሌን ብትቀበል ትእዛዜንም ባንተ ዘንድ ሸሽገ ብትይዛት፣ ጆሮ ጥበብን እንዲያደምጥ ምታደርጋለ፣ ልብህንም ወደ ማስተዋል ታዘነብላለ። ረቂቅ እውቀትን ብትጠራት ለማስተዋልም ድምፅህን ብታነሳ፣ እርሷንም እንደ ብር ብትፈልጋት፣ እርሷንም እንደ ተከበረ ገንዘብ ብትሻት፣ የዚያን ጊዜ እግዚአብሔርን መፍራት ታውቃለ፣ የአምላክንም እውቀት ታገኛለ። እግዚአብሔር ጥበብን ይሰጣልና ከአፉም እውቀትና ማስተዋል ይወጣሉ። እርሱ ለቅኖች ደህንነትን ያከማቻል፣ ያለ ነውር ለሚሄዱትም ጋሻ ነው። የፍርድን ጎዳና ይጠብቃል፣ የቅዱሳኑንም መንገድ ያጸናል። የዚያን ጊዜ ጽድቅና ፍርድን ቅንነትንና መልካም መንገድን ሁሉ ታስተውላለ። ጥበብ ወደ ልብህ ትገባለችና እውቀትም ነፍስህን ደስ ታሰኛለችና ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል።
ከክፉ መንገድ አንተን ለማዳን ጠማማ ነገርን ከሚናገሩም ሰዎች ነርሱም በጨለማ መንገድ ይሄዱ ዘንድ የቀናውን ጎዳና የሚተው ክፉ በመስራት ደስ የሚላቸው በጠማማነትም ደስታን የሚያደርጉ መንገዳቸውን የሚጠመዝዙ አካሄዳቸውንም የሚያጣምሙ ናቸው። ከጋለሞታ ሴት አንተን ለምታደግ ቃሏን ከምታለዝብ ከሌላይቱም ሴት የጻንነት ወዳጇን የምትተው ያምላኳንም ቃል ኪዳን የምትረሳ ቤቷ ወደ ሞት ያዘነበለ ነው። አካሄዷም ወደ ሙታን ጥላ ወደ እርሷ የሚገቡ ሁሉ አይመለሱም፣ የሕይወትንም ጎዳና አያገኙም። አንተም በደጋጎች ሰዎች መንገድ እንድትሄድ የጻድቃንንም ጎዳና እንድትጠብቅ ቅኖች በምድር ላይ ይቀመጣሉና ፍጹማንም በእርሷ ይኖራሉና ኃጥአን ግን ከምድር ይጠፋሉ፣ አመፀኞችም ከእርሷ ይነጠቃሉ። ምስጋና ለእግዚአብሔር ይሁን። መጽሐፈ ምሳሌ ምዕራፍ 3 ልጄ ሆይ ሕጌን አትርሳ፣ ልብህም ትእዛዜን ይጠብቅ። ብዙ ዘመናትና ረጅም ዕድሜ ሰላምም ይጨመሩልሃልና ምሕረትና እውነት ካንተ ይራቁ። በአንገትህ ሰራቸው፣ በልብህ ጽላ ጻፋቸው። በእግዚአብሔርና በሰው ፊትም ሞገስንና መልካም ዝናን ታገኛለህ። በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። በራስህ አስተያየት ጠቢብ አትሆን። እግዚአብሔርን ፍራ፣ ከክፋትም ራቅ። ይህም ለሥጋ ፈውስ ይሆንልሃል፣ ለአጥንትም ጠገን። እግዚአብሔርን ከሀብትህ አክብር፣ ከፍሬህም ሁሉ በኩራት። ጎተራህም እህልን ይሞላል፣ መጥመቂያህም በወይን ጠጅ ሞልታ ትትረፈረፋለች። ልጄ ሆይ የእግዚአብሔርን ተግሣጽ አትናቅ፣ በገሠጸህም ጊዜ አትመረር። እግዚአብሔር የወደደውን ይገሥጻልና፣ አባት የሚወደውን ልጁን እንደሚገሥጽ። ጥበብን የሚያገኝ ሰው ምስጉን ነው፣ ማስተዋልንም ገንዘቡ የሚያደርግ። በወርቅና በብር ከመነገድ ይልቅ በእርሷ መነገድ ይሻላልና። ከቀይ ዕንቁም ትከብራለች፣ የተከበረም ነገር ሁሉ አይተካከላትም። በቀኟ ረጅም ዘመን ነው፣ በግሯም ባለጠግነትና ክብር። መንገዷ የደስታ መንገድ ነው፣ ጎዳናዋም ሁሉ ሰላም ነው። እርሷ ለሚይዟት የሕይወት ዛፍ ናት፣ የተመረኮዘባትም ሁሉ ምስጉን ነው። እግዚአብሔር በጥበብ ምድርን መሠረተ፣ በማስተዋልም ሰማያትን አጸና። በእውቀቱ ቀላያት ተቀደዱ፣ ደመናትም ጠልን ያንጠበጥባሉ። ልጄ ሆይ እነዚህ ከዓይኖች አይራቁ፣ መልካም ጥበብንና ጥንቃቄን ጠብቅ። ለነፍስህም ሕይወት ይሆናሉ፣ ለአንገትህም ሞገስ። የዚያን ጊዜ መንገድህን ተማምነ ትሄዳለህ፣ እግርህም አይሰነካከልም። በተኛ ጊዜ አትፈራም፣ ትተኛለህ፣ እንቅልፍህም የጣፈጠ ይሆንልሃል። ድንገት ከሚያስፈራ ነገር ከሚመጣውም ከኃጥአን ጥፋት አትፈራም፣ እግዚአብሔር መታመኛ ይሆናልና። እግርህም እንዳይጠመድ ይጠብቅሃልና። ለተቸገረ ሰው በጎ ነገርን ማድረግ አትከልክል፣ ልታደርግለት የሚቻል ሲሆን። ወዳጅህን ሂድና ተመለስ፣ ነገ እሰጥሃለሁ አትበለው። በጎ ነገርን ማድረግ ሲቻል በወዳጅ ላይ ክፉ አትስራ፣ እርሱ ተማምኖ ካንተ ጋር ተቀምጦ ሳለ። ከሰው ጋር በከንቱ አትጣላ፣ እርሱ ክፉ ካልሰራብህ። በግፈኛ ሰው አትቅና፣ መንገዱንም ሁሉ አትምረጥ። ጠማማ ሁሉ በእግዚአብሔር ፊት ርኩስ ነውና፣ ወዳጅነቱ ግን ከቅኖች ጋር ነው። የእግዚአብሔር መርገም በኃጥእ ቤት ነው፣ የጻድቃን ቤት ግን ይባረካል። በፌዘኞች እርሱ ያፌዛል፣ ለትሑታን ግን ሞገስን ይሰጣል። ጠቢባን ክብርን ይወርሳሉ፣ የሰነፎች ከፍታቸው ግን መዋረድ ነው። ምስጋና ለእግዚአብሔር ይሁን። መጽሐፈ ምሳሌ ምዕራፍ 4 እናንተ ልጆች የአባትን ተግሣጽ ስሙ፣ ማስተዋልንም ታውቁ ዘንድ አድምጡ። መልካም ትምህርትን እሰጣችኋለሁና ሕጌን አትተዉ። እኔም አባቴን የምሰማ ልጅ ነበርሁና በእናቴም ዘንድ እወደድ ነበር። ያስተምረኝም ነበር፣ እንዲህም ይለኝ ነበር፣ ልብህ ቃሌን ይቀበል፣ ትእዛዜንም ጠብቅ፣ በሕይወትም ትኖራለህ። ጥበብን አግኝ፣ ማስተዋልንም አግኝ፣ አትርሳም።
ካፊም ቃል ፈቀቅ አትበል አትተዋት አትተዋት ተደግፈህም አለች ወደዳ ተጠብቀህም አለች ጥበብ አይነተኛ ነገር ናትና ጥበብን አገኝ ካብትህም ሁሉ ማስተዋል አትረፍ ከፍ ከፍ አድርጋት እርሷም ከፍ ከፍ ታደርጋለች ብታቅፋትም ታከብራለች ለራስ የሞገስ አክሊልን ትሰጣለች የተዋበ ዘውድንም ታበረክታለች ልጄ ሆይ ስማ ንግግሬንም ተቀበል የህይወትህም ዘመን ትበዛልሃለች የጥበብን መንገድ አስተማርሁ በቀናች ጎዳና መራሁ በሄርህ ጊዜ እርምጃዬ ጠብብም በሮትህም ጊዜ አትሰናከልም ተግሳጽን ያዝ አትተወውም ጠብቀው እርሱ ሕይወትህ ነውና በኃጥአን መንገድ አትግባ በክፉ ሰዎችም ጎዳና አትሂድ ከእርሷ ራቅ አትሂድባትም ፈቀቅ በል ተዋትም ክፉ ካላደረጉ አይተኙምና ካላሰናከሉም እንቅልፋቸው ይወገዳልና የኃጢአትን እንጀራ ይበላሉና የግፍንም ወይን ጠጅ ይጠጣሉና የጻድቃን መንገድ ግን እንደ ንጋት ብርሃን ነው ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል የኃጥአን መንገድ እንደ ጨለማ ነው እንዴት እንደሚሰናከሉም አያውቁም ልጄ ሆይ ንግግሬን አድምጥ ወደ ቃሌም ጆሮህን አዘንብል ካህናት ታርቃት በልብህም ውስጥም ጠብቃት ለሚያገኙት ሕይወት ለሥጋቸውም ሁሉ ፈውስ ነውና አጥብቀ ልብህን ጠብቅ የሕይወት መውጫ ከርሱ ነውና የአፍህን ጠማማነት ካንተ አውጣ ሐሰተኞቹን ከንፈሮችም ካንተ አርቅ ዐይኖች አቅንተው እዩ ሽፋሽፍቶችም በቀጥታ ይመልከቱ የእግርህን መንገድ አቅና ካሄድህም ሁሉ ይጽና ወደ ቀኝም ወደ ግራም አትበል እግርህን ከክፉ መልስ ምስጋና ለእግዚአብሔር ይሁን መጽሐፈ ምሳሌ ምዕራፍ 5 ልጄ ሆይ ወደ ጥበቤ አድምጥ ጆሮህን ወደ ትምህርቴ መልስ ጥንቃቄን ትጠብቅ ዘንድ ከንፈሮችህም ዕውቀትን እንዲጠብቁ ከጋለሞታ ሴት ከንፈር ማር ይንጠባጠባልና አፏም ከቅቤ ለሰለሰ ነውና ፍጻሜዋ ግን እንደ እሬት የመረረ ነው ሁለት አፍ እንዳለው ሰይፍም የተሳለ ነው እግሮቿ ወደ ሞት ይወርዳሉ አረማመዷም ወደ ሲኦል ነው የቀና የሕይወትን መንገድ አታገኝም በአካሄዷ የተቅበዘበዘች ናት የሚታወቅም አይደለም አሁንም ልጆች ሆይ ስሙኝ ካፊም ቃል አትራቁ መንገድህን ከርሶ አርቅ ወደ ቤቷም ደጅ አትቅረብ ክብርህ ለሌላ እንዳትሰጥ እድሜህም ለጨካኝ ሌሎች ከሀብትህ እንዳይጠግቡ ድካምህም በባዕድ ሰው ቤት እንዳይሆን በመጨረሻም ሥጋህና ሰውነትህ በጠፋ ጊዜ ታለቅሳለህ ትላለህም እንዴት ትምህርትን ጠላው ልቤም ዘለፋን ናቀ የአስተማሪዎቼንም ቃል አልሰማሁም ጆሮቼንም ወደ አስተማሪዎቼ አላዘነበልሁም በማኅበርና በጉባኤ መካከል ወደ ክፉ ሁሉ ለመድረስ ጥቂት ቀረኝ ከጉድጓድ ውሃ ከምንጭህም የሚፈልቀውንም ውሃ ጠጣ ምንጮች ወደ ሜዳ ወንዞች ወደ አደባባይ ይፈሳሉ ለአንተ ብቻ ይሁኑ ከአንተ ጋር ላሉ እንግዶችም አይሁኑ ምንጭህ ብሩክ ይሁን ከጉብዝናህም ሚስት ጋር ደስ ይበልህ እንደ ተወደደች ዋላ እንደ ተዋበችም ሚዳቋ ጡቷ ሁል ጊዜ ታርካ በፍቅሯም ሁል ጊዜ ጥገብ ልጄ ሆይ ስለምን ጋለሞታ ሴት ተወዳለ የሌላይቱንስ ብብት ለምን ታቅፋለ የሰው መንገድ በእግዚአብሔር ፊት ነውና አካሄዱንም ሁሉ እርሱ ይመለከታልና አጣንን ኃጢአቱ ታጠምደዋለች በኃጢአቱም ገመድ ይታሰራል አልተቀጣምና እርሱ ይሞታል በስንፍናውም ብዛት ይስታል ምስጋና ለእግዚአብሔር ይሁን አሜን መጽሐፈ ምሳሌ ምዕራፍ 6 ልጄ ሆይ ለጎረቤት ዋስ ብትሆን ስለ ሌላ ሰው እጅህን አጋና ብትመታ በአፍ ቃል ተጠምደህ በአፍ ቃል ተያዝህ ልጄ ሆይ ይህንን አድርግ ራስንም አድን በጎረቤት እጅ ወድቀሃልና ፈጥነ ሂድ ጎረቤትህንም ነዝንዘው ለዓይን እንቅልፍን ለሽፋሽፍቶች እንጉልቻን አትስጥ እንደሚዳቋ ከአዳኝ እጅ እንደ ወፍም ካጥማጅ እጅ ትድን ዘንድ አንተ ታካች ወደ ገብረ ጉንዳል ሂድ መንገዷንም ተመልክተ ጠቢብ ሁን
አለካና አዛዥ ገዢም ሳይኖራት መብሏንም በበጋ ታስናዳለች መንዋንም በመከር ተሰበስባለች። አንተ ታካች እስከ መቼ ትተኛለህ? ከንቀልፍስ መቼ ትነሳለህ? ጥቂት ትተኛለህ፣ ጥቂት ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅህን ታጥፋለህ። እንግዲህ ድህነት እንደ ወንበዴ ችጋርህም ሰይፍ እንደ ታጠቀ ሰው ይመጣብሃል። ምናምንቴ ሰው የበደለኛም ልጅ በጠማማ አፍ ይሄዳል። በዓይኑ ይጠቅሳል፣ በእግሩ ይናገራል፣ በጣቱ ያስተምራል። ጠማማነት በልቡ አለ፣ ሁልጊዜም ክፋትን ያስባል፣ ጥብንም ይዘራል። ስለዚህ ጥፋቱ ድንገት ይደርስበታል፣ ድንገት ይደቅቃል፣ ፈውስም ከቶ የለውም። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባትንም ነፍሱ አጥብቃ ትጸየፈዋለች። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕን ደም የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ልብ፣ ወደ ክፉ የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ በወንድማማች መካከል ጠብን የሚዘራ። ልጄ ሆይ የአባትህን ትእዛዝ ጠብቅ፣ የእናትንም ሕግ አትተው። ሁልጊዜ በልብህ አኑረው፣ በአንገትህም እሰረው። ስትሄድም ይመራሃል፣ ስትተኛም ይጠብቀሃል፣ ስትነሳ ያነጋግረሃል። ትእዛዝ መብራት ሕግም ብርሃን ነውና፣ የተግሣጽም ዘለፋ የሕይወት መንገድ ነውና። ከክፉ ሴት ትጠብቅህ ዘንድ ከሌላይቱም ሴት ምላስ ጥፍጥነት። ውበቷንም በልብህ አትመኘው፣ ሽፋሽፍቷም አያጥምድህ። የጋለሞታ ዋጋ እስከ አንዲት እንጀራ ነው። አመንዝራም ሴት የሰውን ሕይወት ታጠምዳለች። በጉያው እሳትን የሚታቀፍ ልብሶቹስ የማይቃጠሉ ማን ነው? በፍም ላይ የሚሄድ እግሮቹስ የማይቃጠሉ ማን ነው? ወደ ሰው ሚስት የሚገባም እንዲሁ ነው፣ የሚነካትም ሁሉ ሳይከታ አይቀርም። ሌባ በተራበ ጊዜ ነፍሱን ሊያጠግብ ቢሰርቅ ሰዎች አይንቁትም። ቢያዝም ሰባት እጥፍ ይከፍላል፣ በቤቱም ያለውን ሁሉ ይሰጣል። ከሴት ጋር የሚያመነዝር ግን አእምሮ የጎደለ ነው፣ ቁስልንና ውርደትን ያገኛል፣ ስድቡም አይደመሰስም። ቅንዓት ለሰው የቁጣ ትኩሳት ነውና፣ በበቀልም ቀን አይራራለትምና። እርሱም ምንም ካሳ አይቀበልም፣ ስጦታም ብታበዛለት አይታረቅም። ምስጋና ለእግዚአብሔር ይሁን። መጽሐፈ ምሳሌ ምዕራፍ 7 ልጄ ሆይ ቃሌን ጠብቅ፣ ትእዛዜንም በአንተ ዘንድ ሸሽግ። ትእዛዜን ጠብቅ፣ በሕይወትም ትኖራለህ። ሕጌንም እንዳይን ብሌን ጠብቅ፣ በጣቶችህም እሰራቸው፣ በልብህ ጽላት ጻፋቸው። ጥበብን አንቺ እህቴ ነሽ በላት፣ ማስተዋልንም ወዳጄ ብለህ ጥራት። ከጋለሞታ ሴት ትጠብቅ ዘንድ ቃሏንም ካለዘበች ከሌላይቱ ሴት በቤቴ መስኮት ሆኜ ወደ አደባባይ ተመለከቱ። ካላዋቂዎችም መካከል አስተዋልሁ፣ ከጎበዛዝትም መካከል ብላቴናውን አእምሮ ጎርሎ ታየው። በአደባባይ ሲሄድ በቤቷም አቅራቢያ ሲያልፍ የቤቷን መንገድ ይዞ ወደ እርሷ ቀና። ማታ ሲመሽ ውድቅትም ሲሆን በሌሊትም በጽኑ ጨለማ እነሆ ሴት ተገናኘችው፣ የጋለሞታ ልብስ የለበሰች ነፍሳትን ለማጥመድ የተዘጋጀች ወከተኛና አበያ ናት። እግሮቿም በቤቱ አይቀመጡም፣ አንድ ጊዜ በጎዳና አንድ ጊዜ በአደባባይ፣ በማዕዘኑም ሁሉ ታደባለች። ያዘችውም ሳመችውም፣ ፊቷም ያለ እፍረት ሆኖ እንዲህ አለችው፣ መሥዋዕትንና የደህንነትን ቁርባንን ማቅረብ ነበረብኝ፣ ዛሬ ስዕለቴን ፈጽሙ። ስለዚህ እንድገናኝ ፊትህንም በትጋት ለመሻጥ ወጥቻለሁ፣ አግኝቼሃለሁም። በአልጋዬ ላይ ማለፊያ ሰርፍ ዘርግቼበት አለው፣ የግብፅንም ሽመልመሌ ለሃፍ። በመኝታዬ ከርቤንና አልሙን ቀረፋም ረጭቼበት አለው። ና እስኪ ነጋ ድረስ በፍቅር እንርካ፣ በተወደደ መተቃቀፍም ደስ ይበለን። ባለቤቴ በቤቱ የለምና ወደ ሩቅ መንገድ ሄዷልና፣ በእጁም የብር ከረጢት ወስዷል። ሙሉ ጨረቃ በሆነች ጊዜ ወደ ቤቱ ይመለሳል። በብዙ ጨዋታዋ እንዲስት ታደርገዋለች፣ በከንፈሯ ልዝብነት ትጎትተዋለች። እርሱ እንዲስቶ ይከተላታል፣
በሬ ለመታረድ እንደሚነዳ ውሻም ወደ ስራት እንዲሄድ ወፍ ወደ ወጥመድ እንደሚቸኩል ለነፍሱ ጥፋት እንደሚሆን ሳይያውቅ ፍላጻ ኩበቱን እስኪሰነጥቀው ድረስ ልጆቼ ሆይ አሁን እንግዲህ ስሙኝ ወደ አፌም ቃል አድምጡኝ ልብህ ወደ መንገዱ አያዘንብል በጎዳናዋ አትሳት ወቅታይ ጣልቻቸው ብዙ ናቸውና እርሷም የገደለቻቸው እጅግ ብዙ ናቸው ቤቷ የሲኦል መንገድ ነው ወደ ሞት ማጀት የሚወርድ ነው ምስጋና ለእግዚአብሔር ይሁን መጽሐፈ ምሳሌ ምዕራፍ 8 በውኑ ጥበብ አትጮህምን ማስተዋልስ ድምጿን አትሰጥምን በኮረብታ ላይ በመንገድ አጠገብ በጎዳና መካከል ትቆማለች በበሩ አጠገብ በከተማይቱ መግቢያ በደጁ መግቢያ ትጮሃለች እናንተ ሰዎች እናንተ ንጠራለው ድምጼም ወደ ሰዎች ልጆች ነው እናንተ አላዋቂዎች ብልሃትን አስተውሉ እናንተም ሰነፎች ጥበብን በልባችሁ ያዙ የከበረች ነገርን እናገራለሁና ስሙ ከንፈሮቼም ቅን ነገርን ለመናገር ይከፈታሉ አፌ እውነትን ይናገራልና ከንፈሮቼም ክፋትን ይጸየፋሉ የአፌ ቃላት ሁሉ ጽድቅ ናቸው ጠማማ ዘወርዋራም አይደሉም እነርሱ በሚያስተውሉ ዘንድ ቀኑ ናቸው ቀተንም ካገኙት ሰዎች ጋራ የተስማሙ ናቸው ተክሳጼን እንጂ ብርን አትቀበሉ ከምዝምዝ ወርቅ ሚልቅ ዕውቀትንም ተቀበሉ ጥበብ ከቀይን ቁት በልታለችና የከበረ ነገር ሁሉ አይተካከላትም እኔ ጥበብ በብልሃት ተቀምጫለሁ ዕውቀትንም ጥንቃቄንም አግኝቻለሁ እግዚአብሔርን መፍራት ክፋትን ይጠላል ትዕቢትንና እብሪትን ክፉንም መንገድ ጠማማውንም አፍ እጠላለሁ ምክርና መልካም ጥበብ የኔ ነው ማስተዋል እኔ ነኝ ብርታትም አለኝ ነገስታት በኔ ይነግሳሉ ሹማምንቶችም የቀናውን ነገር ይደነግጋሉ አለቆች በኔ ያዛሉ ክብራንና የምድር ፈራጆችም ሁሉ እኔ የሚወዱኝን ወዳለው ተክቶ የሚሽኝም ያገኙኛል ብልጥግናና ክብር በኔ ዘንድ ነው ብዙ ሀብትና ጽድቅም ፍሬም ከምዝምዝ ወርቅ ይሻላል ቡቃዬም ከተመረጠች ብር እኔ በጽድቅ መንገድ እሄዳለሁ በፍርድም ጎዳና መካከል ለሚወድዱኝ ርስት አወርሳቸው ዘንድ ቤተ መዛግብታቸውንም ሞላ ዘንድ እግዚአብሔር የመንገዱ መጀመሪያ አደረገኝ በቀድሞ ሥራው መጀመሪያ ከጥንት ከዘላለም ጀምሮ ተሾምሁ ምድር ከመፈጠሩ አስቀድሞ ቀላያት ገና ሳይኖሩ እኔ ተወለድሁ የውሃ ምንጮች ገና ሳይፈልቁ ተራሮች ገና ሳይመሰረቱ ከኮረብቶችም በፊት እኔ ተወለድሁ ምድሪቱንና ሜዳውን ገና ሳይፈጠር የመጀመሪያውንም ያለም አፈር ሰማዮችን በዘረጋ ጊዜ አብሬ ነበርሁ በቀላያት ፊት ክበብን በደነገገ ጊዜ ደመናትን በላይ ባዘጋጀ ጊዜ የቀላይንም ምንጮች ባጸና ጊዜ ለባህርም ዳርቻን በወሰነ ጊዜ ውሃ ከትዛዙ እንዳያልፍ የምድር መሰረት በመሰረተ ጊዜ የዚያ ጊዜ እኔ በእርሱ ዘንድ ዋና ሰራተኛ ነበርሁ ለተለተ ደስ አሰኘው ነበርሁ በፊቱም ሁሉ ጊዜ ደስ ይለኝ ነበርሁ ደስተኛም በመድሩ ተርላይም በሰው ልጆች ነበር አሁንም ልጆች ሆይ ስሙኝ መንገሬንም የሚተብቁ ምስኩኖች ናቸው ትምርቴን ስሙ ጠቢባንም ሁኑ ቸላት ትበሉም የሚሰማይ ሰው ምስኩን ነው ለተለተ በቤቴ መግቢያ የሚተጋ የደጅንም መድረክ የሚተብቅ እኔን ያገኘ ህይወትን ያገኛልና ከእግዚአብሔርም ወገስን ያገኛልና እኔን ያጣገን ራሱን ይጎዳል የሚጠሉኝ ሁሉ ሞትን ይወድዳሉ ምስጋና ለእግዚአብሔር ይሁን መጽሐፈ ምሳሌ ምዕራፍ 9 ጥበብ ቤቷን ሰራች ሰባቱንም ምሰሶዎቿን አቆመች ፍሪዳዋን አረደች የወይን ጠጇን ደባለቀች ማዕዷንም አዘጋጀች ባሪዎቿን ልካ በከተማይቱ ከፍተኛ ስፍራ ላይ ጠራች አላዋቂ የሆነ ወደዚህ ፈቀቅ ይበል አይምሮ የጎደላቸውንም እንዲህ አለች ኑ እንጀራዬን ብሉ የደባለኩትንም የወይን ጠጅ ጠጡ አላዋቂነትን ትታችሁ በሕይወት ኑሩ በማስተዋልም መንገድ ሂዱ
ፍዘኛን የሚገስጽ ለራሱ ስድብን ይቀበላል። አጥንም የሚዘልፍ ነውርን ያገኛል። ፍዘኛን አትገስጽ እንዳይጠላ፣ ጠቢብን ገስጽ ይወድህማል። ለጠቢብ ሰው ትምህርትን ስጠው ጥበብንም ያበዛል። ጽድቅንም አስተምረው ዕውቀትንም ያበዛል። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው። ዘመን በኔ ይበዛልና የህይወትህም እድሜ ይጨመርልሃልና፣ ጠቢብ ብትሆን ለራስህ ጠቢብ ትሆናለህ፣ ፍዘኛም ብትሆን ፍዘኛነትህን ለብቻ ትሸከማለህ። የሚቀጥለው ከግሪክ የተጨመረ ነው። ለጄ ለራስህ አዋቂ ብትሆን ለባልንጀራህም አዋቂ ትሆናለህ፣ ለራስህ ክፉ ብትሆን ግን ክፋትንም ትማራለህ። ሐሰትን የሚያዘጋጅ ሰው ነፍሳትን እንደሚያዘጋጅ ሰው ነው፣ የሚበርር ወፍንም እንደሚከተል ይመስላል። የወይኑ ቦታ መንገዱን ተወ፣ የሚሰማራባትን መንገድ ዘንጋ። ወደ ምድረ በዳ ይሄዳል፣ ለጥም ወደ ተሰራች አገር ይሄዳል። የማያፈራ የማይጠቅም ገንዘብንም በእጁ ይሰበስባል። ሰነፍ ሴት ሁከተኛ ናት፣ ሐሳብ የላትም አንዳችም አታውቅም። በቤቷ ደጅ በከተማይቱ ከፍተኛ ስፍራ በወንበር ላይ ትቀመጣለች። በመንገድ የሚያልፋትን አካሄዳቸውን የሚያቀኑትን ለመጥራት አላዋቂ የሆነ ወደዚህ ፈቀቅ ይበል። አይምሮ የጎደለውንም እንዲህ አለች፣ የስርቆት ውሃ ይጣፍጣል፣ የተሸሸገም እንጀራ ደስ ያሰኛል። ነገር ግን እርሱ ሙታን ከዚያ እንዳሉ እድመኞቿም በሲኦል ጥልቀት እንዳሉ አያውቅም። ምስጋና ለእግዚአብሔር ይሁን። መጽሐፈ ምሳሌ ምዕራፍ 10 ጠቢብ ልጅ አባቱን ደስ ያሰኛል፣ ሰነፍ ልጅ ግን ለእናቱ ሐዘን ነው። በኃጢአት የተገኘ መዝገብ ጥቅም የለውም፣ ጽድቅ ግን ከሞት ያድናል። እግዚአብሔር የጻድቁን ነፍስ አያስርብም፣ የኃጥአንን ምኞት ግን ይገለብጣል። የታካች እጅ ችግረኛ ታደርጋለች፣ የትጉ እጅ ግን ባለጠጋ ታደርጋለች። በበጋ የሚያከማች ልጅ አስተዋይ ነው፣ በመከር የሚተኛ ግን እርሱ ራሱን ያስነውራል። በረከት በጻድቅ ራስ ላይ ነው፣ የኃጥአንን አፍ ግን ግፍ ይከድነዋል። የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል። በልቡ ጠቢብ የሆነ ትእዛዝን ይቀበላል፣ በከንፈሩ የሚሰንፍ ግን ይወድቃል። ያለ ነውር የሚሄድ ተማምኖ ይሄዳል፣ መንገዱን የሚያጣምም ግን ይታወቃል። በዓይኑ የሚጠቅስ መከራን ያመጣል፣ ደፍሮ የሚገስጽ ግን ሰላምን ያደርጋል። የጻድቅ አፍ የሕይወት ምንጭ ናት፣ የኃጥአንን አፍ ግን ግፍ ይከድነዋል። ጥል ክርክርን ታስነሳለች፣ ፍቅር ግን ኃጢአትን ሁሉ ትከድናለች። በብልሃተኛ ከንፈር ጥበብ ትገኛለች፣ በትር ግን አይምሮ ለጎደለው ሰው ጀርባ ነው። ጠቢባን ዕውቀትን ይሸሽጋሉ፣ የሰነፍ አፍ ግን ለጥፋት ይቀርባል። የባለጠጋ ሀብት ለእርሱ የጸናች ከተማ ናት፣ የድሆች ጥፋት ድህነታቸው ነው። የጻድቅ ደመወዝ ለሕይወት ነው፣ የኃጥአን ፍሬ ግን ለኃጢአት ነው። ተግሣጽን የሚጠብቅ በሕይወት መንገድ ይሄዳል፣ ዘለፋን የሚተው ግን ይስታል። ጥልን የሚከድን ሐሰተኛ ከንፈር አለው፣ ሐሜትንም የሚገልጥ ሰነፍ ነው። በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም፣ ከንፈሩን የሚገታ ግን አስተዋይ ነው። የጻድቅ ምላስ የተፈተነ ብር ነው፣ የኃጥአን ልብ ግን ምናምን ነው። የጻድቅ ከንፈሮች ብዙ ሰዎችን ይመግባሉ፣ ሰነፎች ግን ከልባቸው ጉድለት የተነሳ ይሞታሉ። የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንንም ከእርሷ ጋር አይጨምርም። ክፉ ነገር ማድረግ ለሰነፍ ሰው ጨዋታ ነው፣ እንዲሁም ጥበብ ላስተዋይ ነው። ያጠሰው ፍርሃት በላዩ ይመጣበታል፣ ለጻድቃንም ምኞታቸው ትሰጣቸዋለች። አውሎ ነፋስ ሲያልፍ ኃጥእ አይገኝም፣ ጻድቅ ግን የዘላለም መሠረት ነው። ሆምጣጤ ጥርስን ጢስም ዓይንን እንደሚጎዳ እንዲሁም ታካች ለላኩት እግዚአብሔርን መፍራት ዘመንን ታስረዝማለች፣ የኃጥአን ዕድሜ ግን ታጥራለች። የጻድቃን አለኝታ ደስታ ነው፣ የኃጥአን ተስፋ ግን ይጠፋል። የእግዚአብሔር መንገድ ያለ ነውር ለሚሄድ አምባ ነው፣ ጥፋት ግን ክፋትን ለሚያደርጉ። ጻድቃን ለዘላለም አይናወጡም፣ ኃጥአን ግን በምድር ላይ አይቀመጡም።
የጻድቅ አፍ ጥበብን ይናገራል፣ ጠማማ ምላስ ግን ትቆረጣለች። የጻድቅ ከንፈሮች ደስ የሚያሰኝ ነገርን ያውቃሉ፣ የኃጥኣን አፍ ግን ጠማማ ነው። ምስጋና ለእግዚአብሔር ይሁን፣ አሜን። መጽሐፈ ምሳሌ ምዕራፍ 11። አባይ ሚዛን በእግዚአብሔር ፊት አጸያፊ ነው፣ እውነተኛ ሚዛን ግን ደስ ያሰኘዋል። ትዕቢት ከመጣች ውርደት ትመጣለች፣ በትሑታን ዘንድ ግን ጥበብ ትገኛለች። ቅኖችን ቅንነታቸው ትመራቸዋለች፣ ወስላቶችን ግን ጠማምነታቸው ታጠፋቸዋለች። በቁጣ ቀን ሀብት አትረባም፣ ጽድቅ ግን ከሞት ታድናለች። የፍጹም ሰው ጽድቁ መንገዱን ያቀናለታል፣ ኃጥእ ግን በኃጢአቱ ይወድቃል። ቅኖችን ጽድቃቸው ይታደጋቸዋል፣ ወስላቶች ግን በምኞታቸው ይጠመዳሉ። ኃጥእ በሞተ ጊዜ ተስፋው ይቆረጣል፣ የኃያል አለኝታም ይጠፋል። ጻድቅ ከጭንቀት ይድናል፣ ኃጥእም በእርሱ ፋንታ ይመጣል። ዝንጉ ሰው በአፉ ባልንጀራውን ያጠፋል፣ ጻድቃን ግን በእውቀት ይድናሉ። በጻድቃን ልማት ከተማ ደስ ይላታል፣ በኃጥኣንም ጥፋት እልል ትላለች። በቅኖች በረከት ከተማ ከፍ ከፍ ትላለች፣ በኃጥኣን አፍ ግን ትገለበጣለች። ወዳጁን የሚንቅ እርሱ አእምሮ የጎደለው ነው፣ አስተዋይ ግን ዝም ይላል። ለሐሜት የሚሄድ ምስጢሩን ይገልጣል፣ በመንፈስ የታመነ ግን ነገሩን ይሰውራል። መልካም ምክር ከሌለ ዘንድ ሕዝብ ይወድቃል፣ በመካሮች ብዛት ግን ደህንነት ይሆናል። ለማያውቅ የሚዋስ ክፉ መከራን ይቀበላል፣ ዋስነትን የሚጠላ ግን ይድናል። ሞገስ ያላት ሴት ክብርን ታገኛለች፣ ሐኬተኞችም ሀብትን ያገኛሉ። ቸር ሰው ለራሱ መልካም ያደርጋል፣ ጨካኝ ግን ሥጋውን ይጐዳል። የኃጥእ ሰው ሙያ ሐሰተኛ ነው፣ ጽድቅን የሚዘራ ግን የታመነ ዋጋ አለው። በጽድቅ የሚጸና በሕይወት ይኖራል፣ ክፋትን የሚከተል ግን ለሞቱ ነው። ልበ ጠማሞች በእግዚአብሔር ዘንድ አጸያፊዎች ናቸው፣ በመንገዳቸው ፍጹማን የሆኑ ግን የተወደዱ ናቸው። ክፉ ሰው እጅ በእጅ ሳይቀጣ አይቀርም፣ የጻድቃን ዘር ግን ይድናል። የወርቅ ቀለበት በሪያ አፍንጫ እንደሆነ ከጥበብ የተለየች ቆንጆ ሴትም እንዲሁ ናት። የጻድቃን ምኞት በጎ ብቻ ነው፣ የኃጥኣን ተስፋ ግን መቅሰፍት ነው። ያለውን የሚበትን ሰው አለ ይጨመርለታልም፣ ያለ ቅጥ የሚነፍግ ሰውም አለ ይደህያልም። የምትባረክ ነፍስ ትጠግባለች፣ የረካም እርሱ ደግሞ ይረካል። እህልን የሚያስቀር ሰው በሕዝብ ዘንድ ይረገማል፣ በረከት ግን በሚሸጠው ራስ ላይ ነው። መልካምን ተግቶ የሚሻ ደስታን ይፈልጋል፣ ክፉን በሚፈልግ ግን ክፉ ይመጣበታል። በባለጠግነቱ የሚተማመን ሰው ይወድቃል፣ ጻድቃን ግን እንደ ቅጠል ይለመልማሉ። ቤቱን የሚያውቅ ሰው ነፋስን ይወርሳል፣ ሰነፍም ለጠቢብ ተገዢ ይሆናል። የጻድቅ ፍሬ የሕይወት ዛፍ ናት፣ ነፍሶችንም የሚሰበስብ እርሱ ጠቢብ ነው። እነሆ ጻድቅ በምድር ላይ ፍዳውንም የሚቀበል ከሆነ ይልቁንስ ኃጥእና ዓመፀኛ እንዴት ይሆናሉ? ምስጋና ለእግዚአብሔር ይሁን። መጽሐፈ ምሳሌ ምዕራፍ 12። ተግሣጽን የሚወድድ እውቀትን ይወድዳል፣ ዘለፋን የሚጠላ ግን ደንቆሮ ነው። ደህና ሰው ከእግዚአብሔር ዘንድ ሞገስን ያገኛል፣ ተንኰለኛውን ሰው ግን ይቀስፈዋል። ሰውን ዓመፃ አያጸናውም፣ የጻድቃን እስር ግን አይንቀሳቀስም። ልባም ሴት ለባሏ ዘውድ ናት፣ አሳፋሪ ሴት ግን በአጥንት ውስጥ እንደ ቅንቅን ናት። የጻድቃን ሐሳብ ቅን ነው፣ የኃጥኣን ምክር ግን ተንኰል ነው። የኃጥኣን ቃል ደምን ለማፍሰስ ትሸምቃለች፣ የቅኖች አፍ ግን ይታደጋቸዋል። ኃጥኣን ይገለበጣሉ ደግሞም አይገኙም፣ የጻድቃን ቤት ግን ጸንቶ ይኖራል። ሰው በጥበቡ ይመሰገናል፣ ልቡ ጠማማ የሆነ ሰው ግን ይናቃል። ለራሱ ባሪያ ሆኖ የተጠቃ ሰው
እንጀራ ጎርሎት ራሱን ካከበረ ሰው ይሻላል። ጻድቅ ሰው ለእንስሳው ነፍስ ይራራል። ያጣን ምረት ግን ጨካኝ ነው። ምድሩን የሚሰራ ሰው እንጀራ ይጠግባል። ለከንቱ ነገር የሚሮጥ ግን አይምሮ የጎደለው ነው። ያጣን ፈቃድ የክፎች ወጥመድ ናት። የጻርካን ስር ግን ፍሬን ያፈራል። ክፉ ሰው በከንፈሩ ኃጢአት ይጠመዳል። ጻድቅ ግን ከመከራ ያመልጣል። የሰው ነፍስ ከአፉ ፍሬ መልካም ነገርን ትጠግባለች። ሰውም እንደ እጁ ሥራ ዋጋውን ይቀበላል። የሰነፍ መንገድ በዓይኑ የቀናች ናት። ጠቢብ ግን ምክርን ይሰማል። የሰነፍ ቁጣ ቶሎ ይታወቃል። ብልህ ሰው ግን ነውርን ይሰውራል። እውነተኛን ነገር የሚናገር ቅን ነገርን ያወራል። የሐሰት ምስክር ግን ተንኮልን ያወራል። እንደሚዋጋ ሰይፍ የሚለፈልፍ ሰው አለ። የጠቢባን ምላስ ግን ጤና ነው። የእውነት ከንፈር ለዘላለም ትቆማለች። ውሸተኛ ምላስ ግን ለቅጽበት ነው። ክፉን በሚያስቡ ልብ ውስጥ ተንኮል አለ። በሰላም ለሚመክሩ ግን ደስታ አላቸው። ጻድቅን መከራ አያገኘውም። ኃጥአን ግን ክፋትን የተሞሉ ናቸው። ውሸተኛ ከንፈር በእግዚአብሔር ዘንድ አጸያፊ ነው። እውነትን የሚያደርጉ ግን በእርሱ ዘንድ የተወደዱ ናቸው። ብልህ ሰው እውቀትን ይሸሽጋል። የሰነፎች ልብ ግን ስንፍናን ያወራል። የትጉ እጅ ትገዛለች፣ የታካች እጅ ግን ትገብራለች። ሰውን የልቡ ሐዘን ያዋርደዋል፣ መልካም ቃል ግን ደስ ያሰኘዋል። ጻድቅ ለባለንጀራው መንገድን ያሳያል፣ የኃጥአን መንገድ ግን ታስታቸዋለች። ታካች ሰው አደን ምንም አያድንም፣ ለሰው የከበረ ሀብት ትጋት ነው። በጽድቅ መንገድ ላይ ሕይወት አለ፣ በጎዳናዋም ሞት የለም። ምስጋና ለእግዚአብሔር ይሁን። መጽሐፈ ምሳሌ ምዕራፍ 13። ባለአእምሮ ልጅ የአባቱን ተግሣጽ ይሰማል፣ ፌዘኛ ግን ተግሣጽን አይሰማም። ሰው ከአፉ ፍሬ መልካምን ይበላል፣ የአመፀኞች ነፍስ ግን ግፍን ትሻለች። አፉን የሚጠብቅ ነፍሱን ይጠብቃል፣ ከንፈሩን የሚያሞጠሙጥ ግን ጥፋት ያገኘዋል። የታካች ሰው ነፍስ ትመኛለች፣ አንዳችም አታገኝም። የትጉ ነፍስ ግን ትጠግባለች። ጻድቅ ሐሰትን ይጠላል፣ ኃጥእ ግን ያሳፍራል ያስነውራልም። በመንገዱ ያለ ነውር የሚሄደውን ጽድቅ ይጠብቀዋል። ኃጢአት ግን ኃጢአተኛውን ይጠላዋል። ራሱን ባለጠጋ የሚያስመስል ሰው አለ፣ ነገር ግን አንዳች የለውም። ራሱን ድሃ የሚያስመስል አለ፣ ነገር ግን እጅግ ባለጠግነት አለው። ለሰው ነፍስ ቤዛው ሀብቱ ነው፣ ድሃ ግን ተግሣጽን አይሰማም። ሁልጊዜ ለጻድቃን ብርሃን ነው፣ የኃጥአን መብራት ግን ይጠፋል። በትዕቢት ጥበብ ብቻ ይሆናል፣ ጥበብ ግን ምክርን በሚቀበሉ ዘንድ ናት። በችኮላ የምትከማች ሀብት ትጎድላለች፣ ጥቂት በጥቂት የተከማቸች ግን ትበዛለች። የምትዘገይ ተስፋ ልብን ታሳዝናለች፣ የተገኘች ፈቃድ ግን የሕይወት ዛፍ ናት። ትእዛዝን የሚያቃልል በትእዛዝ ተይዞ ይጠፋል፣ ትእዛዝን የሚፈራ ግን በደህንነት ይኖራል። ሰው ከሞት ወጥመድ ያመልጥ ዘንድ የጠቢብ ሰው ትምህርት የሕይወት ምንጭ ነው። መልካም እውቀት ሞገስን ይሰጣል፣ የወስላቶች መንገድ ግን ሸካራ ናት። ብልህ ሁሉ በእውቀት ይሠራል፣ ሰነፍ ግን ስንፍናውን ይገልጣል። መጥፎ መልእክተኛ በክፉ ላይ ይወድቃል፣ የታመነ መልእክተኛ ግን ፈውስ ነው። ድህነትና ነውር ተግሣጽን ቸል ለሚሉ ነው። ዘለፋን የሚሰማ ግን ይከብራል። የተፈጸመች ፈቃድ ሰውነትን ደስ ታሰኛለች። ሰነፎች ግን ከክፉ መራቅን ይጸየፋሉ። ከጠቢባን ጋር የሚሄድ ጠቢብ ይሆናል። የሰነፎች ባለንጀራ ግን ክፉ መከራን ይቀበላል። ክፉ ነገር ኃጢአተኞችን ያሳድዳቸዋል፣ ጻድቃን ግን መልካሙን ዋጋ ይቀበላሉ። ጻድቅ ሰው ለልጅ ልጆቹ ያወርሳል፣ የኃጢአተኛ ብልጥግና ግን ለጻድቅ ትበቀላለች። የኃጢአተኛ ብልጥግና ግን ለጻድቅ ትጠበቃለች።
በድሆች እርሻ ላይ ብዙ ሲሳይ አለ። ከፍርድ መጉደል የተነሳ ግን ይጠፋል። በበትር ከመምታት የሚራራ ሰው ልጁን ይጠላል። ልጁን የሚወድ ግን ተክቶ ይገስጻል። ጻድቅ ሰውነቱ እስክትጠግብ ድረስ ይበላል። ያጣን ሆድ ግን ይራባል። ምስጋና ለእግዚአብሔር ይሁን። መጽሐፈ ምሳሌ ምዕራፍ 14 ብልሃተኛ ሴት ቤቷን ትሰራለች፣ ሰነፍ ሴት ግን በእጇ ታፈርሰዋለች። በቅን የሚሄድ ሰው እግዚአብሔርን ይፈራል፣ መንገዱን የሚያጣምም ግን ይንቀዋል። በሰነፍ አፍ የትዕቢት በትር አለ፣ የጠቢባን ከንፈር ግን ትጠብቃቸዋለች። በሬ በሌለበት ስፍራ እህል አይገኝም፣ ብዙ ሲሳይ ግን በበሬዎች ኃይል ነው። የታመነ ምስክር አይዋሽም፣ የሐሰት ምስክር ግን በሐሰት ይናገራል። ፌዘኛ ሰው ጥበብን ይፈልጋል አያገኛትም፣ ላስተዋይ ግን እውቀትን ማግኘት አያስቸግረውም። ከሰነፍ ሰው ፊት ራቅ፣ በእርሱ ዘንድ የእውቀትን ከንፈር አታገኝምና። የብልህ ሰው ጥበብ መንገዱን ያስተውል ዘንድ ነው፣ የሰነፎች ስንፍና ግን ሽንገላ ነው። ሰነፍ በኃጢአት ያፌዛል፣ በቅኖች መካከል ግን ቸርነት አለች። የራሱን ሐዘን ልብ ያውቃል፣ ከደስታውም ጋር ሌላ ሰው አይገናኝም። የኃጥኣን ቤት ይፈርሳል፣ የቅኖች ማደሪያ ግን ያብባል። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው። በሳቅ ደግሞ ልብ ያዝናል፣ የደስታን ፍጻሜ ልቅሶ ነው። ልቡን ከጽድቅ የሚመልስ ሰው ከመንገዱ ፍሬ ይጠግባል። ጻድቅም ሰው ደግሞ በራሱ የዋ ቃልን ሁሉ ያምናል፣ ብልህ ግን አካሄድን ይመለከታል። ጠቢብ ሰው ይፈራል፣ ከክፉም ይሸሻል፣ ሰነፍ ግን ራሱን ታምኖ ይኮራል። ቁጡ ሰው በስንፍና ይሰራል፣ አስተዋይ ግን ይታገሳል። አላዋቂዎች ሰዎች ስንፍናን ይወርሳሉ፣ ብልሆች ግን እውቀትን እንደ ዘውድ ይጭናሉ። ኃጢአተኞች በደጎች ፊት ይጎነበሳሉ፣ ኃጥኣንም በጻድቃን በር። ድሃ በባለንጀራው ዘንድ የተጠላ ነው፣ የባለጠጋ ወዳጆች ግን ብዙዎች ናቸው። ባለንጀራውን የሚነቅ ይበድላል፣ ለድሃ ግን የሚራራ ምስጉን ነው። ክፉ የሚያደርጉ ይስታሉ፣ ምሕረትና እውነት ግን መልካምን ለሚያደርጉ ናቸው። በድካም ሁሉ ልምላሜ ይገኛል፣ ብዙ ነገር በሚናገር ከንፈር ግን ድህነት ብቻ አለ። የጠቢባን ዘውድ ባለጠግነታቸው ነው፣ የሰነፎች ስንፍና ግን ስንፍና ነው። እውነተኛ ምስክር ነፍሶችን ያድናል፣ እግዚአብሔርን ለሚፈራ ጠንካራ መታመን አለው፣ ለልጆቹም መጠጊያ ይኖራል። ሰው ከሞት ወጥመድ ያመልጥ ዘንድ እግዚአብሔርን መፍራት የሕይወት ምንጭ ነው። የንጉሥ ክብር በሕዝብ ብዛት ነው፣ በሰው ጥቂትነት ግን የገዢ ጥፋት አለ። ለትዕግሥተኛ ሰው ብዙ ማስተዋል አለው፣ ቁጡ ግን ስንፍናውን ከፍ ከፍ ያደርጋል። ትሑት ልብ የሥጋ ሕይወት ነው፣ ቅናት ግን አጥንትን ያነቅዛል። ድሃን የሚያስጨንቅ ፈጣሪውን ይሰድባል፣ ለድሃ ምሕረት የሚያደርግ ግን ያከብረዋል። ኃጥእ በክፋቱ ይደፋል፣ ጻድቅ ግን በእውነት ይታመናል። በአዋቂ ልብ ጥበብ ትቀመጣለች፣ በሰነፎች ውስጥ ግን አትታወቅም። ጽድቅ ሕዝብን ከፍ ከፍ ታደርጋለች፣ ኃጢአት ግን ሕዝብን ታስነውራለች። አስተዋይ አገልጋይ በንጉሥ ዘንድ ይወደዳል፣ በሚያሳፍር ላይ ግን ቁጣው ይሆናል። ምስጋና ለእግዚአብሔር ይሁን። መጽሐፈ ምሳሌ ምዕራፍ 15 የለዘበች መልስ ቁጣን ትመልሳለች፣ ሸካራ ቃል ግን ቁጣን ታስነሳለች። የጠቢባን ምላስ እውቀትን ያሳምራል፣ የሰነፎች አፍ ግን ስንፍናን ያፈልቃል። የእግዚአብሔር ዓይኖች በስፍራ ሁሉ ናቸው፣ ክፉዎችንና ደጎችን ይመለከታሉ። ፈዋሽ ምላስ የሕይወት ዛፍ ነው፣ የጠማማ ምላስ ግን ነፍስን ይሰብራል። ሰነፍ የአባቱን ተግሣጽ ይነካል፣ ዘለፋን የሚቀበል ግን አእምሮ የበዛ ነው። በጻድቅ ሰው ቤት ብዙ ኃይል አለ፣ የኃጥእ ሰው መዝገብ ግን ሁከት ነው። የጠቢባን ከንፈር እውቀትን ትዘራለች፣ የሰነፎች ልብ ግን እንዲህ አይደለም። የኃጥኣን መሥዋዕት በእግዚአብሔር ዘንድ አጸያፊ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው።
ያጣን መንገድ በእግዚአብሔር ዘንድ አጽያፊ ነው። እርሱ ግን ጽድቅን የሚከተል ይወድዳል። ክፉ መቅሰፍት መንገድን በተወሰው ላይ ይመጣል። ዘለፋን የሚጠላ ይሞታል። ሲኦልና ጥፋት በእግዚአብሔር ፊት የታወቁ ናቸው። ይልቁንም የሰዎች ልብ የታወቀ ነው። ፌዘኛ ሰው የሚዘልፈውን አይወድድም፣ ወደ ጠቢባንም አይሄድም። ደስ ያለው ልብ ፊትን ያበራል፣ በልብ ሐዘን ግን ነፍስ ትሰበራለች። የአዋቂ ልብ ዕውቀትን ይፈልጋል፣ የሰነፎች አፍ ግን በስንፍና ይሰማራል። ልቡ የሚያዝን ሰው ዘመን ሁሉ የከፋች ናት፣ የልብ ደስታ ግን ሁል ጊዜ እንደ ግብዣ ነው። እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር ሁከት ካለበት ከብዙ መዝገብ ይሻላል። የጎመን ወጥ በፍቅር መብላት የሰባ ፍሪዳን ጥል ባለበት ዘንድ ከመብላት ይሻላል። ቁጡ ሰው ጠብን ያነሳሳል፣ ትዕግሥተኛ ሰው ግን ጸጥ ያሰኘዋል። የታካች መንገድ እንደ እሾህ አጥር ናት፣ የጻድቃን መንገድ ግን የተደለደለች ናት። ጠቢብ ልጅ አባቱን ደስ ያሰኛል፣ ሰነፍ ልጅ ግን እናቱን ይንቃል። ልብ ለሌለው ሰው ስንፍና ደስታ ናት፣ አስተዋይ ግን አካሄዱን ያቀናል። ምክር ከሌለች ዘንድ የታሰበው ሳይሳካ ይቀራል፣ መካሮች በበዙበት ዘንድ ግን ይጸናል። ሰው በአፉ መልስ ደስ ይለዋል፣ ቃልም በጊዜው ምንኛ መልካም ነው። በታች ካለው ከሲኦል ያመልጥ ዘንድ የሕይወት መንገድ አስተዋዩን ሰው ወደ ላይ ይወስደዋል። እግዚአብሔር የትዕቢተኞችን ቤት ይነቅላል፣ የባልቴትን ዳርቻ ግን ያጸናል። የበደለኛ ሐሳብ በእግዚአብሔር ዘንድ አጸያፊ ናት፣ ያማረ ቃል ግን ጥሩ ነው። ትርፍ ለማግኘት የሚሳሳ ሰው የራሱን ቤት ያውካል፣ መማለጃን የሚጠላ ግን በሕይወት ይኖራል። የጻድቅ ልብ መልሱን ያስባል፣ የኃጥኣን አፍ ግን ክፋትን ያፈልቃል። እግዚአብሔር ከኃጥኣን ይርቃል፣ የጻድቃንን ጸሎት ግን ይሰማል። የዓይን ብርሃን ልብን ደስ ያሰኛል፣ መልካም ወሬም አጥንትን ያለመልማል። የሕይወትን ተግሣጽ የሚሰማ ጆሮ በጠቢባን መካከል ይኖራል። ተግሣጽን ቸል የሚል የራሱን ነፍስ ይንቃል፣ ዘለፋን የሚሰማ ግን አእምሮ ያገኛል። እግዚአብሔርን መፍራት የጥበብ ትምህርት ነው፣ ትሕትናም ክብርን ትቀድማለች። ምስጋና ለእግዚአብሔር ይሁን፣ አሜን። መጽሐፈ ምሳሌ ምዕራፍ 16። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው። የሰው መንገድ ሁሉ በዓይኖቹ ፊት ንጹሕ ነው፣ እግዚአብሔር ግን መንፈስን ይመዝናል። ሥራህን ለእግዚአብሔር አደራ ስጥ፣ ሐሳብህም ትጸናለች። እግዚአብሔር ሁሉ ለእርሱ ለራሱ ፈጠረ፣ አጥን ደግሞ ለክፉ ቀን። በልቡ የታበየ ሁሉ በእግዚአብሔር ዘንድ ርኩስ ነው፣ እጅ በእጅም ሳይከታ አይቀርም። በምሕረትና በእውነት ኃጢአት ትሰረያለች፣ እግዚአብሔርንም በመፍራት ሰው ከክፋት ይመለሳል። የሰው አካሄድ እግዚአብሔርን ደስ ያሰኘው እንደሆነ በእርሱና በጠላቶቹ መካከልስ እንኳ ሰላምን ያደርጋል። በጽድቅ የሚገኝ ጥቂት ነገር በአመፅ ከሚገኝ ከብዙ ትርፍ ይሻላል። የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር ግን አካሄዱን ያቀናለታል። የእግዚአብሔር ብይን በንጉሥ አፍ ነው፣ አፉን በፍርድ አይስትም። እውነተኛ ሚዛንና መመዘኛ የእግዚአብሔር ናቸው፣ የከረጢት መመዘኛዎች ሁሉ የእርሱ ሥራ ናቸው። ግፍን መሥራት በንጉሥ ዘንድ ጸያፍ ነገር ነው፣ ዙፋን በጽድቅ ይጸናልና። የጽድቅ ከንፈር የነገሥታት ደስታ ናት፣ በቅን የሚናገር እርሱንም ይወድዱታል። የንጉሥ ቁጣ እንደ ሞት መልእክተኛ ነው፣ ጠቢብ ሰው ግን ያቆላምጠዋል። በንጉሥ ፊት ብርሃን ዘንድ ሕይወት አለ፣ መልካም ፈቃዱም እንደ በልግ ዝናብ ደመና ነው። ጥበብን ማግኘት ምንኛ ከወርቅ ይሻላል፣ ማስተዋልንም ማግኘት ከብር ይልቅ የሚመረጥ ነው። የቅኖች መንገድ ከክፋት መራቅ ነው፣ መንገዱን የሚጠብቅ ነፍሱን ይጠብቃል። ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል።
ከህቡያን ጋራ አምርኮ ከመካፈል ከህቡያን ጋራ አምርኮ ከመካፈል ከተውታን ጋራ በተዋረደ መንፈስ መሆን ይሻላል። ቃልንም ያዳምጥ መልካም ነገርን ያገኛል። በእግዚአብሔር የታመነ ምስኩን ነው። ልቡ ጠቢብ ሆነ አስተዋይ ይባላል። በከንፈሩ መጣፋጭ ሆነ ትምርትን ያበዛል። ገንዘብ ላደረገው ሰው ዕውቀት የህይወት ምንጭ ነው። ስንፍና ግን የሰነፎች ቅጣት ነው። የጠቢብ ልብ አፉን ያስተምራል፣ ለከንፈሩም ትምህርትን ይጨምራል። ያማረ ቃል የማር ወለላ ነው፣ ለነፍስ ጣፋጭ ለአጥንትም ጤና ነው። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው። የሰራተኛ ራብ ለእርሱ ይሰራል፣ አፉ ይጎተጉተዋልና። ምናምንቴ ሰው ክፋትን ይምሳል፣ በከንፈሩም የሚቃጠል እሳት አለ። ጠማማ ሰው ጥልን ይዘራል፣ ጆሮ ጠቢ ሰው የተማመኑትን ወዳጆች ይለያያል። ጆሮ ጠቢ ሰው የተማመኑትን ወዳጆች ይለያያል። ግፈኛ ሰው ወዳጁን ያባብላል፣ መልካምም ወደ አይደለ መንገድ ይመራዋል። ዓይኑን የሚዘጋ ጠማማ ሐሳብን ያስባል፣ ከንፈሩን የሚነክስ ክፋትን ይፈጽማል። የሸበተ ጠጉር የክብር ዘውድ ነው፣ እርሱም በጽርቅ መንገድ ይገኛል። ትዕግሥተኛ ሰው ከኃያል ሰው ይሻላል፣ በመንፈሱም ላይ የሚገዛ ከተማ ከሚወስድ ይበልጣል። ዕጣ በጉያ ይጣላል፣ መደቧ ሁሉ ግን ከእግዚአብሔር ዘንድ ነው። ምስጋና ለእግዚአብሔር ይሁን። መጽሐፈ ምሳሌ ምዕራፍ 17 ጥል ባለበት ዘንድ እርድ ከሞላበት ቤት በጸጥታ ደረቅ ቁራሽ ይሻላል። አስተዋይ ባሪያ ነውረኛውን ልጅ ይገዛል፣ በወንድማማች መካከል ርስትን ይከፋፈላል። ማቅለጫ ለብር ጋውር ለወርቅ ነው፣ እግዚአብሔር ግን ልብን ይፈትናል። ክፉ ሰው የበደለኛን ከንፈር ይሰማል፣ ሐሰተኛም ወደ ተንኮለኛ ምላስ ያደምጣል። በድሃ የሚያላግጥ ፈጣሪውን ይሰድባል፣ በጥፋትም ደስ የሚለው ሳይከታ አይቀርም። የሽማግሌዎች አክሊል የልጅ ልጆች ናቸው፣ የልጆችም ክብር አባቶቻቸው ናቸው። ለሰነፍ የኩራት አነጋገር አይገባውም፣ ይልቁንም ሐሰተኛ ከንፈር ለመኮነን አይገባውም። ገንዘብ ባደረገው ፊት መማለጃ እንደ ተዋበ እንቁ ነው፣ ወደ ዞረበትም ስፍራ ሁሉ ሥራውን ያቀናል። ኃጢአትን የሚከድን ሰው ፍቅርን ይሻል፣ ነገርን የሚደጋግም ግን የተማመኑትን ወዳጆች ይለያያል። መቶ ግርፋት በሰነፍ ጠልቆ ከሚገባ ይልቅ ተግሣጽ ባስተዋይ ሰው ጠልቆ ወደ ልቡ ይገባል። ክፉ ሰው አመፃን ብቻ ይሻል፣ ስለዚህ ጨካኝ መልአክ ይላክበታል። ሰነፍን በስንፍናው ከመገናኘት ልጆቿ የተነጠቁባትን ድብ መገናኘት ይሻላል። በመልካም ፋንታ ክፉን የሚመልስ ክፉ ነገር ከቤቱ አትርቅም። የጠብ መጀመሪያ እንደ ውሃ አፈሳሰስ ነው። ስለዚህ ጠብ ሳይበረታ አንተ ክርክርን ተው። አጡን የሚያጸድቅና በጻድቁ ላይ የሚፈርድ ሁለቱ በእግዚአብሔር ዘንድ አጸያፊዎች ናቸው። በሰነፍ እጅ የጥበብ መግዣ ገንዘብ መኖሩ ስለምንድን ነው? ጥበብን ይገዛ ዘንድ አይምሮ የለውምና። ወዳጅ በዘመኑ ሁሉ ይወደዳል፣ ወንድምም ለመከራ ይወለዳል። አይምሮ የጎደለው ሰው አጋና ይመታል፣ በባለንጀራውን ፊት ይዋሳል። አመፃን የሚወድድ ክርክርን ይወድዳል፣ ደጁንም ዘለግ የሚያደርግ ውድቀትን ይሻል። ጠማማ ልብ ያለው መልካምን አያገኝም፣ ምላሱንም የሚገለብጥ በክፉ ላይ ይወድቃል። ሰነፍን የሚወልድ ሐዘን ይሆንበታል፣ የደንቆሮ ልጅም አባት ደስ አይለውም። ደስ ያላት ልብ መልካም መድኃኒት ናት፣ ያዘነች ነፍስ ግን አጥንትን ታደርቃለች። አጥ የፍርድን መንገድ ለማጥመም ከብብት መማለጃን ይወስዳል። በአስተዋይ ፊት ጥበብ ትኖራለች፣ የሰነፍ ዓይን ግን በምድር ዳርቻ ነው። ሰነፍ ልጅ ለአባቱ ጸጸት ነው፣ ለወለደችው ምሬት ነው። ጻድቅን መቅጣት ጨዋ ሰውንም በጻድቅነቱ መምታት መልካም አይደለም። ጥቂት ቃልን የሚናገር አዋቂ ነው፣ መንፈሱም ቀዝቃዛ የሆነ አስተዋይ ነው።
ሰነፍ ዝም ቢል ጠቢብ ሆኖ ይቆጠራል። ከንፈሩንም የሚቆልፍ ባላይምሮ ነው ይባላል። መጽሐፈ ምሳሌ ምዕራፍ 18 መለየት የሚወድድ ምኞቱን ይከተላል፣ መልካሙንም ጥበብ ሁሉ ይቃወማል። ሰነፍ የጥበብን ነገር አይወድድም፣ በልቡ ያለውን ሁሉ መግለጽ ብቻ ይወዳል እንጂ። አተ በመጣ ጊዜ ንቀት ደግሞ ይመጣል፣ ነውርም ከስድብ ጋር። የሰው አፍ ቃል የጠለቀ ውሃ ነው፣ የጥበብ ምንጭ ፈሳሽ ወንዝ ነው። የጻድቅ ፍርድ ይጠምም ዘንድ ለአጥን ማድላት መልካም አይደለም። የሰነፍ ከንፈር በጥል ውስጥ ትገባለች፣ አፉን በትንን ትጠራለች። የሰነፍ አፍ ለራሱ ጥፋት ነው፣ ከንፈሩም ለነፍሱ ወጥመድ ነው። የጆሮ ጠቢ ቃል እንደ ጣፋጭ መብል ነው፣ እርሱም እስከ ሆድ ጉርጆዎች ድረስ ይወርዳል። በሥራው ታካች የሚሆን የሀብት አጥፊ ወንድም ነው። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ለባለጠጋ ሰው ሀብቱ እንደ ጸናች ከተማ ናት፣ በሐሳቡም እንደ ረጅም ቅጥር። ሰው ሳይወድቅ በፊት ልቡ ከፍ ከፍ ይላል፣ ትሕትናም ክብረትን ትቀድማለች። ሳይሰማ ነገርን በሚመልስ ስንፍናና እፍረት ይሆንበታል። የሰው ነፍስ ሕመሙን ይታገሳል፣ የተቀጠቀጠን መንፈስ ግን ማን ያጠነክረዋል? የአስተዋይ ልብ እውቀትን ያገኛል፣ የጠቢባን ጆሮ እውቀትን ትፈልጋለች። የሰው ስጦታ መንገዱን ታሰፋለታለች፣ በታላላቆችም ፊት ታገባዋለች። ወደ ፍርድ አስቀድሞ የገባ ጻድቅ ይመስላል፣ ባልንጀራው ግን መጥቶ ይመረምረዋል። ዕጣ ክርክርን ተከለክላለች፣ በኃያላንም መካከል ትበይናለች። የተበደለ ወንድም እንደ ጸናች ከተማ ጽኑ ነው፣ ክርክራቸውም እንደ ግንብ ብረት ነው። የሰው ሆድ ከአፉ ፍሬ ይሞላል፣ ከንፈሩም ከሚያፈራው ይጠግባል። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ። ሚስት ያገኘ በረከትን አገኘ፣ ከእግዚአብሔርም ሞገስን ይቀበላል። ድሀ በትሕትና እየለመነ ይናገራል፣ ባለጠጋ ግን በድፍረት ይመልሳል። ብዙ ወዳጆች ያሉት ሰው ይጠፋል፣ ነገር ግን ከወንድም አብልጦ የሚጠጋጋ ወዳጅ አለ። ምስጋና ለእግዚአብሔር ይሁን። መጽሐፈ ምሳሌ ምዕራፍ 19 በከንፈሩ ከሚወሳልት ሰነፍ ይልቅ ያለ ነውር የሚሄድ ድሃ ይሻላል። ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም። እግሩንም የሚያፈጥን ከመንገድ ይስታል። የሰው ስንፍና መንገዱን ታጣምምበታለች፣ ልቡም በእግዚአብሔር ላይ ይቆጣል። ባለጠግነት ብዙ ወዳጆች ይጨምራል፣ የድሃ ወዳጅ ግን ከእርሱ ይርቃል። ሐሰተኛ ምስክር ሳይከታ አይቀርም፣ በሐሰት የሚናገር አያመልጥም። ብዙ ሰዎች ለጋሱን ያቆላምጣሉ፣ ስጦታ ለሚሰጥም ሁሉ ወዳጅ ነው። ድሃን ሰው ወንድሞች ሁሉ ይጠሉታል፣ ይልቁንም ወዳጆቹ ከእርሱ ይርቃሉ። እነርሱንም በቃል ቢከተላቸው አንዳች አይረቡትም። ጥበብን የሚያገኝ ነፍሱን ይወድዳል፣ ማስተዋልንም የሚጠብቅ መልካም ነገርን ያገኛል። ሐሰተኛ ምስክር ሳይከታ አይቀርም፣ በሐሰት የሚናገር ይጠፋል። ለሰነፍ ቅምጥልነት አይገባውም፣ ይልቁንም ባሪያ ባለቆች ላይ ይገዛ ዘንድ። ሰውን ጠቢብ አእምሮ ከቁጣ ያዘገየዋል፣ ለበደለኛውም ይቅር ይል ዘንድ ክብር ይሆንለታል። እንደ አንበሳ ግሳት የንጉሥ ቁጣ ነው፣ ሞገሱም በመስክ ላይ እንዳለ ጠል ነው። ሰነፍ ልጅ ለአባቱ ሐዘን ነው፣ ጠበኛም ሚስት እንደማያቋረጥ ነጠብጣብ ናት። ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት። ተግባር መፍታት እንቅልፍን ታመጣለች፣ የታካችም ነፍስ ትራባለች። ትእዛዝን የሚጠብቅ ነፍሱን ይጠብቃል፣ መንገዱን ቸል የሚል ግን ይጠፋል። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል። ተስፋ ገና ሳለች ልጅህን ገስጽ፣ መሞቱንም አትሻ።
ንዴተኛ ሰው መቀጮ ይከፍላል በታደነውም ደግሞ ተጨምራለ መክረን ሰማ ተክሳጽንም ተከበል በፍጻሜ ጠቢብ ተሆን ዘንድ በሰው ልብ ብዙ ሐሳብ አለ የእግዚአብሔር ምክር ግን እርሱ ይጸናል የሰው ቸርነት የርሱ ፍሬ ነው ከሐሰተኛ ባለጠጋም ሁነተኛ ድሃ ይሻላል እግዚአብሔር መፍራት ወደ ህይወት ይመራል የሚፈራውም ተግቦ ይኖራል ክፉ ነገርም አያገኘውም ታካች ሰው እጁን በወጭቱ ያጠልቃታል ወደ አፉስ እንኳን አይመለሳትም ፌዘኛን ብትገርፈው አላዋቂ ብልሃተኛ ይሆናል አስተዋይን ሰው ብትገስጸው እውቀትን ያገኛል አባቱን የሚያስከፋ እናቱንም የሚያሳድድ የሚያሳፍርና ጎስቋላ ልጅ ነው ልጄ ሆይ ተክሳጽን ከሰማ በኋላ ከእውቀት ቃል መሳሳትን ተው ወሰላታ ምስክር በፍርድ ያፌዛል የኃጣንም አፍ ክፋትን ይውጣል ለሚያፌዙ ሰዎች ፍርድ ተዘጋጅታለች ለሰነፎችም ጀርባ በትር ምስጋና ለእግዚአብሔር ይሁን መጽሐፈ ምሳሌ ምዕራፍ 20 የወይን ጠጅ ፌዘኛ ያደርጋል ብርቱ መጠጥም ጠበኛ ያደርጋል በዚህም የሳተ ሁሉ ጠቢብ አይደለም የንጉሥ ቁጣ እንደ አንበሳ ግሳት ነው የሚያስቆጣውም ሰው የራሱን ነፍስ ይበድላል ከክርክር ይርቅ ዘንድ ለሰው ክብሩ ነው ሰነፍ ሁሉ ግን እንዲህ ባለ ነገር ይጣመራል ታካች ሰው በብርድ ምክንያት አያርስም ስለዚህ በመከር ይለምናል ምንም አያገኝም ምክር በሰው ልብ እንደ ጠሊቅ ውሃ ነው አይምሮ ያለው ሰው ግን ይቀዳዋል ብዙ ሰዎች ቸርነታቸውን ያወራሉ የታመነውን ሰው ግን ማን ያገኘዋል ጻድቅ ያለ ነውር ይሄዳል ልጆቹም ከርሱ በኋላ ምስኩኖች ናቸው በፍርድ ወንበር የተቀመጠ ንጉሥ ክፉውን ሁሉ በዓይኖቹ ይበትናል ልቤን አነጻው ከኃጢአትም ጠራው የሚል ማን ነው ሁለት አይነት ሚዛንና ሁለት አይነት መስፈሪያ ሁለቱ በእግዚአብሔር ፊት ርኩሳን ናቸው ሕፃን ቅንና ንጹሕ ሆኖ በሚያደርገው ሥራ ይታወቃል የሚሰማ ጆሮንና የሚያይን ሁለቱን እግዚአብሔር ፈጠራቸው ደሃ እንዳትሆን እንቅልፍን አትውደድ አይንህን ክፈት እንጀራም ትጠግባለህ የሚገዛ ሰው ክፉ ነው ይላል በሄደ ጊዜ ግን ይመካል ወርቅና ብዙ ቀይ እንቁ ይገኛል የእውቀት ከንፈር ግን የከበረች ጌጥ ናት ለማያውቀው ከተዋሰ ሰው ልብሱን ውሰድ ለእንግዳ የተዋሰውንም እርሱን አግተው የሐሰት እንጀራ ለሰው የጣፈጠ ነው ከዚህ በኋላ ግን አፉ ጭንጫ ይሞላል ሐሳብ በምክር ትጸናለች በመልካም ምክር ሰልፍ አድርግ ዘዋሪ ሐሜተኛ ሚስጥርን ይገልጣል ከንፈሩን የሚያሞጠሙጥ ሰውን አትገናኘው አባቱን ወይም እናቱን የሚሰድብ በድቅድቅ ጨለማ መብራቱ ይጠፋል በመጀመሪያ ፈጥኖ የተከማቸ ርስት ፍጻሜው አይባረክም ክፉ መልሳለው አትበል እግዚአብሔርን ተማመን እርሱም ያድንሃል ሁለት አይነት ሚዛን በእግዚአብሔር ዘንድ አጸያፊ ነው ሐሰተኛ ሚዛንም መልካም አይደለም የሰው አካሄዱ ከእግዚአብሔር ዘንድ ነው እንግዲያስ ሰው መንገዱን እንዴት ያስተውላል ሰው በችኮላ ለእግዚአብሔር የተቀደሰ ነው ብሎ ቢሳል ከተሳለም በኋላ ቢጸጸት ወጥመድ ነው ጠቢብ ንጉሥ ኃጣንን በመንሽ ይበትናቸዋል መንኮራኩሩንም በእነርሱ ላይ ያንኮራኩርባቸዋል የሰው መንፈስ የእግዚአብሔር መብራት ነው የሆዱን ጉርጆች ሁሉ የሚመረምር ቸርነትና እውነት ንጉሥን ይጠብቁታል ዙፋኑም በቸርነት ይበረታል የጎበዛዝት ክብር ጉልበታቸው ናት የሽማግሌዎችም ጌጥ ሽበት ነው የሰንበር ቁስል ክፉዎችን ያነጻል ግርፋትም ወደ ሆዱ ጉርጆች ይገባል ምስጋና ለእግዚአብሔር ይሁን አሜን መጽሐፈ ምሳሌ ምዕራፍ 21 የንጉሥ ልብ እንደ ውሃ ፈሳሾች በእግዚአብሔር እጅ ነው
ወደ ወደደውም ያዘነብለዋል። የሰው መንገድ ሁሉ ባይኑ ፊት የቀናች ተመስለዋለች። እግዚአብሔር ግን ልብን ይመዝናል። እግዚአብሔር ከመስዋዕት ይልቅ ጽድቅንና ቅን ነገርን ማድረግ ይወድዳል። ትዕቢተኛ ዓይንና ደፋር ልብ የኃጥአንም እርሻ ኃጢአት ነው። የትጉህ ሐሳብ ወደ ጥጋብ ያደርሳል። ቸኩል ሰው ሁሉ ግን ለመጉደል ይቸኩላል። በሐሰተኛ ምላስ መዝገብ ማከማቸት የሚበንን ጉም ነው። ይህን የሚፈልጉ ሞትን ይፈልጋሉ፣ ቅን ነገርን ያደርጉ ዘንድ አይወዱምና። የኃጥአን ንጥቂያ ራሳቸውን ያጠፋቸዋል። የበደለኛ መንገድ የጠመመች ናት፣ የንጹሕ ሥራ ግን የቀና ነው። ከጠበኛ ሴት ጋር በአንድ ቤት ከመቀመጥ በውጪ በቤት ማዕዘን ላይ መቀመጥ ይሻላል። ያጠ ነፍስ ክፉን ትመኛለች፣ በፊቱም ባለንጀራው ሞገስን አያገኝም። ፌዘኛ ቅጣትን በተቀበለ ጊዜ አላዋቂ ሰው ጥበብን ያገኛል። ጠቢብም ቢማር እውቀትን ይቀበላል። ጻድቅ ስለ ጥቤት ያስባል፣ ኃጥአንም ለጥፋት እንደተገለበጡ። የድሃውን ጩኸት እንዳይሰማ ጆሮውን የሚደፍን ሰው እርሱ ራሱ ይጮኻል አይሰማለትምም። ስጦታ በስውር ቁጣን ታጠፋለች፣ የብብትም ውስጥ ጉቦ ጽኑ ቁጣን ታበርዳለች። ፍርድን ማድረግ ለጻድቅ ደስታ ነው፣ ኃጢአትን ለሚያደርጉ ግን ጥፋት ነው። ከማስተዋል መንገድ የሚሳሳት ሰው በሙታን ጉባኤ ያርፋል። ተርላ የሚወድ ድሃ ይሆናል፣ የወይን ጠጅንና ዘይትን የሚወድድ ባለጠጋ አይሆንም። ኃጥእ የጻድቅ ቤዛ ነው፣ በደለኛም የቅን ሰው ቤዛ ነው። ከጠበኛና ከቁጡ ሴት ጋር ከመቀመጥ በምድረ በዳ መቀመጥ ይሻላል። የከበረ መዝገብና ዘይት በጠቢብ ሰው ቤትም ይኖራል። አይምሮ የሌለው ሰው ግን ይውጠዋል። ጽድቅንና ምሕረትን የሚከተል ሕይወትንና ጽድቅን ክብርንም ያገኛል። ጠቢብ የኃያላንን ከተማ ይገባባታል፣ የሚታመኑበትንም ኃይል ያፈርሳል። አፉንና ምላሱን የሚጠብቅ ነፍሱን ከመከራ ይጠብቃል። ኩሩና ተጓዳጅ ሰው ፌዘኛ ይባላል፣ እርሱም በትዕቢት ቁጣ ያደርጋል። ታካችን ምኞቱ ትገድለዋለች፣ እጆቹ ይሰሩ ዘንድ አይፈቅዱምና። ኃጥእ ቀኑን ሁሉ ምኞትን ይመኛል፣ ጻድቅ ግን ይሰጣል አይሰስትም። የኃጥአን መሥዋዕት አጸያፊ ነው፣ ይልቁንም በክፉ ሐሳብ ሲያቀርቡት አጸያፊ ነው። ሐሰተኛ ምስክር ይጠፋል፣ የሚሰማ ሰው ግን ተጠንቅቆ ይናገራል። ኃጥእ ፊቱን ያጠነክራል፣ ቅን ሰው ግን መንገዱን ያጸናል። ጥበብ ወይም ማስተዋል ወይም ምክር በእግዚአብሔር ላይ የለም። ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። ምስጋና ለእግዚአብሔር ይሁን። መጽሐፈ ምሳሌ ምዕራፍ 22 መልካም ስም ከብዙ ባለጠግነት ይሻላል፣ መልካምም ሞገስ ከብርና ከወርቅ ይበልጣል። ባለጠጋና ድሃ ተገናኙ፣ እግዚአብሔር የሁላቸው ፈጣሪ ነው። ብልህ ሰው ክፉን አይቶ ይሸሸጋል፣ አላዋቂዎች ግን አልፈው ይጎዳሉ። ትሕትናና እግዚአብሔርን መፍራት ባለጠግነት ክብር ሕይወትም ነው። እሾህና ወጥመድ በጠማማ ሰው መንገድ ናቸው፣ ነፍሱን ግን የሚጠብቅ ከእነርሱ ይርቃል። ልጅን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከእርሱ ፈቀቅ አይልም። ባለጠጋ ድሆችን ይገዛል፣ ተበዳሪም ያበዳሪ ባሪያ ነው። ኃጢአትን የሚዘራ መከራን ያጭዳል፣ የቁጣውን በትር ይጠፋል። ርኅሩ የተባረከ ይሆናል፣ ከእንጀራው ለድሃ ሰጥቷልና። ፌዘኛን ብታወጣ ክርክር ይወጣል፣ ጠብና ስድብም ያልቃል። የልብን ንጽሕና የሚወድድና ሞገስ በከንፈሩ ያለች ንጉሥ ወዳጁ ይሆናል። የእግዚአብሔር ዐይኖች እውቀትን ይጠብቃሉ፣ እርሱ ግን የወስላታውን ቃል ይገለብጣል። ታካች ሰው አንበሳ በሜዳ ነው፣ በመንገዱ ላይ ይሞታለሁ ይላል። የጋለሞታ ሴት አፍ የጠለቀ ጉድጓድ ነው፣ እግዚአብሔር የተቆጣው በእርሷ ይወድቃል። ስንፍና በሕፃን ልብ ታስሯል፣
የተክሳጽ በትር ግን ከርሱ ያርቃታል። ለራሱ ጥቅም ለመጨመር ሲል እንደሃን የሚጎዳ ለባለተጋም የሚሰጥ እርሱ ወደ ድህነት ይወድቃል። ጆሮህን አዘንብለ የጠቢባንን ቃል ስማ፣ ልብህንም ወደ ውቀት ያድርግ። እነርሱን በውስጥህ ብትጠብቅ በከንፈሮችህም ላይ የተዘጋጁ ቢሆኑ የተወደደ ነገር ይሆንልሃልና። እምነትህ በእግዚአብሔር ይሁን ዘንድ ለአንተ ዛሬ እንሆ አስታወቅኩ። የእውነትን ቃል እርግጥነት አስታወቅህ ዘንድ ለሚጠይቅህም እውነትን ቃል መመለስ ይቻል ዘንድ በምክርና በእውቀት የከበረን ነገር አልጻፍሁልህምን? ድሃን በግድ አትበለው ድሃ ነውና፣ ችግረኛውንም በበር አትግፋው። እግዚአብሔር የእነርሱን ፍርድ ይፋረድላቸዋልና የቀሟቸውንም ሰዎች ሕይወት ይቀማልና። ከቁጡ ሰው ጋር ባልንጀራ አትሁን፣ ከወፈፍተኛም ጋር አትሂድ። መንገዱን እንዳትማር ለነፍስህም ወጥመድ እንዳታገኝህ። እጃቸውን አጋና እንደሚማቱ ለባለዕዳዎች እንደሚዋሱ አትሁን። የምትከፍለው ባይኖር ምንጣፍህን ከበታች ስለምን ይወስዳል? አባቶች የሰሩትን የቀድሞውን የድንበር ምልክት አታፍልስ። በሥራው የቀጠፈ ሰውን አይተሃለን? በነገሥታት ፊት ይቆማል፣ በተዋረዱም ሰዎች ፊት አይቆምም። ምስጋና ለእግዚአብሔር ይሁን። መጽሐፈ ምሳሌ ምዕራፍ 23 ከመኮንን ጋር ለመብላት በተቀመጥክ ጊዜ በፊትህ ያለውን በደህና አስተውል። ሰውነትህም ቢሳሳ በጉሮሮ ላይ ካራ አድርግ። ጣፋጩ መብል አይመርህ የሐሰት እንጀራ ነውና፣ ባለጠጋ ለመሆን አትድከም። የገዛ ራስህን ማስተዋል ተው፣ በእርሱ ላይ ዐይንህን ብታዘወትርበት ይጠፋል። ባለጠግነት ወደ ሰማይ እንደሚበር እንደ ንስር ለራሱ ክንፍ ያብጃልና። የቀናተኛን ሰው እንጀራ አትብላ፣ ጣፋጩ መብልም አይመርህ፣ በልቡ እንዳስብ እንዲሁ ነውና። ብላ ጠጣ ይልሃል፣ ልቡ ግን ካንተ ጋር አይደለም። የበላኸውን መብል ትተፈዋለህ፣ ያማረውንም ቃልህንም ታጠፈዋለህ። በሰነፍ ጆሮ አንዳች አትናገር፣ የቃልህን ጥበብ ያፌዝብሃልና። የቀድሞውንም የድንበር ምልክት አታፍልስ። ወደ ድሃ አደጎች እርሻ አትግባ፣ ታዳጊያቸው ጽኑ ነውና፣ እርሱም ፍርዳቸውን ካንተ ጋር ይፋረዳልና። ልብህን ለተግሣጽ ስጥ፣ ጆሮውንም ወደ እውቀት ቃል። ሕፃንን ከመቅጣት ቸል አትበል፣ በበትር ብትመተው አይሞትምና። በበትር ትመተዋለህ፣ ነፍሱንም ትታደጋለህ። ልጄ ሆይ ልብህ ጠቢብ ቢሆን ልቤ ደግሞ ደስ ይለዋል። ከንፈሮችህም በቅን ቢናገሩ ኩላሊቶቼ ደስ ይላቸዋል። ልብህ በኃጢአተኞች አይቅና፣ ነገር ግን ቀኑን ሙሉ እግዚአብሔርን በመፍራት ኑር። በእውነት ፍጻሜ አለህና ተስፋም አይጠፋምና። ልጄ ሆይ ስማ፣ ጠቢብም ሁን፣ ልብህንም በቀናው መንገድ ምራ። የወይን ጠጅ ከሚጠጡ ጋር አትቀመጥ፣ ለሥጋም ከሚሳሱ ጋር። ሰካርና ሆዳም ይደህያሉና፣ የእንቅልፍን ብዛት የተቦጫጨቀ ጨርቅ ያስለብሳልና። የወለደህን አባትህን ስማ፣ እናትህንም ባረጀች ጊዜ አትናቃት። እውነትን ግዛ አትሽጣትም፣ ጥበብን፣ ተግሣጽን፣ ማስተዋልንም። የጻድቅ አባት እጅግ ደስ ይለዋል፣ ጠቢብንም ልጅ የወለደ ሐሴትን ያደርጋል። አባትህና እናትህ ደስ ይበላቸው፣ አንተንም የወለደች ደስ ይበላት። ልጄ ሆይ ልብህን ስጠኝ፣ ዐይኖችህም መንገዴን ይውደዱ። ጋለሞታ ሴት የጠለቀች አዘቅት ናትና፣ ሌላይቱም ሴት የጠበበች ጉድጓድ ናትና። እንደ ሌባ ታደባለች፣ ወስላቶችንም በሰው ልጆች መካከል ታበዛለች። ዋይታ ለማን ነው? ሐዘን ለማን ነው? ጠብ ለማን ነው? ጩኸት ለማን ነው? ያለ ምክንያት መቁሰል ለማን ነው? የዓይን ቅላት ለማን ነው? የወይን ጠጅ በመጠጣት ለሚዘገዩ አይደለምን? የተደባለቀ የወይንን ጠጅ ይፈትኑ ዘንድ ለሚከተሉ አይደለምን? ወደ ወይን ጠጅ አትመልከት፣ በቀላ ጊዜ መልኩም በብርሌ ባንጸባረቀ ጊዜ እየጣፈጠም በገባ ጊዜ። በኋላ እንደ እባብ ይነድፋል፣ እንደ ፉኝትም መርዙንም ያፈሳል። ዓይኖች ጋለሞታዎችን ያያሉ፣
ልብህም ጠማማ ነገርን ይናገራል። በባህር ውስጥም እንደተኛ ተሆናለ፣ በደቀልም ላይም እንደተኛ። መቱኛውም አልተሰማኝም፣ ጎሰሙኝ አላወቅኩምም። መቼ እነሳለሁ ደግሞ ጨምሬ እሻታለሁ ትላለ። ምስጋና ለእግዚአብሔር ይሁን። መጽሐፈ ምሳሌ ምዕራፍ 24 ልጄ ሆይ በክፉ ሰዎች አትቅና፣ ከእነሱ ጋርም መሆንን አትውደድ። ልባቸው ግፍን ታስባለችና ከንፈራቸውም ሽንገላን ትናገራለችና። ቤት በጥበብ ይሰራል በማስተዋልም ይጸናል፣ በእውቀት ከከበረውና ካማረው ሀብት ሁሉ ጓዳዎች ይሞላሉ። ጠቢብ ሰው ብርቱ ነው፣ አዋቂም ሰው ኃይሉን ያበዛል። በመልካም ሥርዓት ሰልፍ ታደርጋለ፣ ድልም ብዙ ምክር ባለበት ዘንድ ነው። ጥበብ ለሰነፍ ከፍ ብላ የራቀች ናት፣ በበርም አፉን አይከፍትም። ክፉ ለማድረግ የሚያስብ ተንኮለኛ ይባላል፣ የስንፍና ሐሳብ ኃጢአት ነው። ሰዎች የፌዘኛውን ይጸየፉታል፣ በመከራ ቀን ብትላላ ጉልበትህ ጥቂት ነው። ወደ ሞት የሚነዱትን ታደግ፣ ሊታረዱ የተወሰኑትን አድን። እነሆ ይህን አላውቀውም ብትል ልቦችን የሚመረምር እርሱ አያስተውልምን? ነፍስንም የሚመለከት እርሱ አያውቅምን? ለሰውስ ሁሉ እንደ ሥራው አይመልስለትምን? ልጅ ሆይ መልካም ነውና ማር ብላ፣ ወለላም ለጣም ጣፋጭ ነው። ጥበብም ለነፍስ እንዲሁ እንደሚሆን እወቅ። ብታገኘውም ፍጻሜ መልካም ይሆናል፣ ተስፋህም አይጠፋም። እንዳትህ በጻድቅ ቤት ላይ አትሸምቅ፣ ማደሪያውንም አታውክ። ጻድቅ ሰባት ጊዜ ይወድቃልና ይነሳማል፣ ኃጥአን ግን በክፉ ላይ ይወድቃሉ። ጠላት ቢወድቅ ደስ አይበልህ፣ በመሰናከኑም ልብህ ሐሴት አያድርግ። እግዚአብሔር ያንን አይቶ በዓይኑ ክፉ እንዳይሆን ቁጣውንም ከእርሱ እንዳይመልስ፣ ስለ ኃጢአተኞች አትቆጣ በክፎችም ላይ አትቅና። ለኃጢአተኛ የፍጻሜ ተስፋ የለውምና የኃጥአንም መከራ ይጠፋልና። ልጄ ሆይ እግዚአብሔርንና ንጉሥን ፍራ፣ ከዓመፀኞችም ጋር አትደባለቅ፣ መከራቸው ድንገት ይነሳልና። ከሁለቱ የሚመጣውን ጥፋት ማን ያውቃል? የሚቀጥለው ከግሪክ የተጨመረ ነው። የነገሩትን የሚሰማ ልጅ ከጥፋት የራቀ ነው፣ የነገሩትን የሚቀበልን ሰው እግዚአብሔር ይቀበለዋል። ከንጉሥ አንደበት ምን ምን ሐሰት ይናገራል አይባልም፣ ከአንደበቱም የሚወጣ ሐሰት የለም። የንጉሥ ቃል እሾተል ናት፣ ለጥፋት የተሰጠችውን ሰው ሰውነት ታጠፋዋለች እንጂ አንድ አካል ብቻ የምትጠፋ አይደለም። ሰይፈ ማዕቱ ብትሳል ግን ከወገኑ ጋር ሰውን ታጠፋለች። ከአሞሮች ግልገል ወገን የማይበላ እስኪሆን ድረስ እንደ እሳት ነበልባል ታቃጥላለች። በፍርድ ታደላ ዘንድ መልካም አይደለም። አጥሁን ጻድቅ ነህ የሚለውን ወገኖች ይረግሙታል፣ አሕዛብም ይጠሉታል። የሚዘልፉትን ግን ደስታ ይሆንላቸዋል፣ በላያቸው መልካም በረከት ትመጣላቸዋለች። በቀና ነገር የሚመልስ ከንፈርን ይስማል። በስተ ሜዳ ሥራህንም አሰናዳ፣ ስለ አንተ በእርሻ አዘጋጃት። ከዚያም በኋላ በቤትህ ሥራ፣ በባለንጀራ ላይ በከንቱ ምስክር አትሁን። በከንፈርህም አታባብለው፣ እንዳደረገብኝም እንዲሁ አደርግበታለሁ፣ እንደ ሥራው መለስበታለሁ አትበል። በታካች ሰው እርሻ አይምሮ በጎደለውም ሰው ወይን ቦታ አለፉ። እነሆም ሁሉ እሾህ ሞልቶበታል፣ ፊቱንም ሳማ ሸፍኖታል፣ የድንጋዩም ቅጥር ፈርሷል። ተመለከትሁና አሰብሁ፣ አየሁትና ተግሣጽን ተቀበልሁ። ጥቂት ትተኛለ፣ ጥቂትም ታንቀለፋለ፣ ትተኛም ዘንድ ጥቂት እጅህን ታጥፋለ። እንግዲህ ድህነትህ እንደ ወንበዴ፣ ችጋርህም ሰይፍ እንደታጠቀ ሰው ይመጣብሃል። ምስጋና ለእግዚአብሔር ይሁን። መጽሐፈ ምሳሌ ምዕራፍ 25 እነዚህም ደግሞ የይሁዳ ንጉሥ የሕዝቅያስ ሰዎች የቀዷቸው የሰለሞን ምሳሌዎች ናቸው። የእግዚአብሔር ክብር ነገርን መሰወር ነው፣ የነገሥታት ክብር ግን ነገርን መመርመር ነው። እንደ ሰማይ ከፍታ እንደ ምድርም ጥልቀት የነገሥታት ልብ አይመረመርም። ከብር ዝገትን አስወግድ፣ ፈጽሞም ይጠራል። ከንጉሥ ፊት ኃጥአንን አርቅ፣ ዙፋኑን በጽድቅ ትጸናለች።
በንጉስ ፊት አትመካ በተላላቆችም ስፍራ አትቁም አይኖች ባዩት በመኮንን ፊት ከመተዋረድ ወደዚህ ከፍ በል በትባል ይሻላልና ባልንጀራ ባሳፈረ ጊዜ ኋላና ተጸጸት ለክርክር ፈጥና አትውጣ ክርክርህንም ከባልንጀራ ጋር ተከራከር የሌላ ሰው ምስጢር ግን አትግለጥ የሚሰማ እንዳይነቅፍ አንተንም ከማናወር ዝም እንዳይል የወርቅ እንኳን በብር ጻሃል ላይ የጊዜው ቃል እንዲሁ ነው የምትሰማን ጆሮ የሚዘልፍ ጠቢብ ሰው እንደ ወርቅ ጉትቻ እንደሚያንጸባርቅ ምንቁ እንዲሁ ነው በመከር ወራትም የውርጭ ጠል ደስ እንደሚያሰኝ እንዲሁ የታመነ መልእክተኛ ለላኩት ነው የጌቶቹን ነፍስ ያሳርፋልና ስለ ስጦታው ባስት የሚመካ ሰው ዝናብ እንደማይከተለው ደመና ነፋስም ነው በትዕግስት አለቃ ይለዝባል የግራም ምላስ አጥንትን ይሰብራል አጥብቀ እንዳትጠግብ እንዳትተፋውም ማር ባገኝ ጊዜ የሚበቃህን ብላ እንዳይሰለች እንዳይጠላህም እግርህን ወደ ባለንጀራ ቤት አታዘውትር በባለንጀራው ባሰት የሚመሰክር እንደ መዶሻና እንደ ሰይፍ እንደ ተሳለም ፍላጻ ነው ወስላታውን ሰው በመከራ ጊዜ መተማመን እንደ ተሰበረ ጥርስና እንደ ሰለለ እግር ነው ለሚያዘልብ ዝማሪ የሚዘምር ለብርድ ቀን መጎናጸፊያውን እንደሚያስወግድ በቁስልም ላይ እንደ መጻጻ እንዲሆነው ጠላት ቢራብ እንጀራ ብለው ቢጠማም ውሃ ተጣው ፍም በራሱ ላይ ተሰበስባለህና እግዚአብሔርም ዋጋህን ይመልስልሃልና የሰሜን ነፋስ ወጀብ ያመጣል ሐሜተኛ ምላስም የሰውን ፊት ያስቆጣል ከጠበኛ ሴት ጋራ በአንድ ቤት ከመቀመጥ በሰገነት ማዕዘን መቀመጥ ይሻላል የቀዘቀዘ ውሃ ለተጠማች ነፍስ ደስ እንደሚያሰኝ ከሩቅ አገር የመጣ መልካም ምስራች እንዲሁ ነው በሃት ፊት የሚወድቅ ጻድቅ እንደ ደፈረሰ ፈሳሽና እንደ ረከሰ ምንጭ ነው ብዙ ማር መብላት መልካም አይደለም እንዲሁም የራስን ክብር መፈላለግ አያስከብርም ቅጥር እንደሌላት እንደ ፈረሰች ከተማ መንፈሱን የማይከለክል ሰው እንዲሁ ነው ምስጋና ለእግዚአብሔር ይሁን አሜን መጽሐፈ ምሳሌ ምዕራፍ 26 በረዶ በበጋ ዝናብም በመከር እንዳይገባ እንዲሁ ለሰነፍ ክብር አይገባውም እንደሚተላለፍ ድንቢጥ ወዲያና ወዲህ እንደሚበር ጨረባ እንዲሁ ከንቱ እርግማን በማንም ላይ አይደርስም አለንጋ ለፈረስ ልጓም ለአህያ በትርም ለሰነፍ ጀርባ ነው አንተ ደግሞ እርሱን እንዳትመስል ለሰነፍ እንደ ስንፍናው አትመልስለት ለራሱ ጠቢብ የሆነ እንዳይመስለው ለሰነፍ እንደ ስንፍናው መልስለት በሰነፍ መልእክተኛ እጅ ነገርን የሚልክ እግሮቹን ይቆርጣል ግፍንም ይጠጣል እንደሚንጠለጠሉ ያነካሳ እግሮች እንዲሁ ምሳሌ በሰነፎች አፍ ነው ለሰነፍ ክብርን የሚሰጥ ድንጋይን በወንጫፍ እንደሚያስር ነው እሾህ በስካር እጅ እንደሚሰካ እንዲሁ ምሳሌ በሰነፎች አፍ ነው ዋና ሰራተኛ ሁሉን ነገር ይሰራል ሰነፍን የሚቀጥር ግን መንገድ አላፊውን እንደሚቀጥር ነው ወደ ትፋቱ እንደሚመለስ ውሻ ስንፍናውን የሚደግም ሰው እንዲሁ ነው ለራሱ ጠቢብ የሆነ የሚመስለውን ሰው አየኸውን ቅርሱ ይልቅ ለሰነፍ ተስፋ አለው ታካች ሰው አንበሳ በመንገድ አለ አንበሳ በጎዳና አለ ይላል ሳንቃ በማጠፊያው ላይ እንደሚዞር እንዲሁ ታካች ሰው ባልጋው ላይ ይመላለሳል ታካች ሰው እጁን ወደ ወጭት ያጠልቃል ወደ አፉም ይመልሳት ዘንድ ለእርሱ ድካም ነው ታካች ሰው በጥበብ ከሚመልሱ ከሰባት ሰዎች ይልቅ ለራሱ ጠቢብ የሆነ ይመስለዋል አልፎ በሌላው ጥል የሚደባለቅ ውሻን በጅራቱ እንደሚይዝ ነው ትንታግንና ፍላጻን ሞትንም እንደሚወረውር እንደ እብድ ሰው ባለንጀራውን የሚያታልል በጨዋታ አደረኩት የሚል ሰውም እንዲሁ ነው እንጨት ባለቀ ጊዜ እሳት ይጠፋል ጆሮ ጠቢ በሌለበት ዘንድ ጠብ ጸጥ ይላል ከሰልፍ ምን
እንጨትም እሳትን እንዲያበዛ እንዲሁ ቁጡ ሰው ጠብን ያበዛል። የጆሮ ጠቢ ቃል እንደ ጣፋጭ መብል ነው፣ እርሱም እስከ ሆድ ጉርጆች ድረስ ይወርዳል። ክፋት በልቡ ሳለ ፍቅርን የሚናገር ከንፈር በብር ዝገት እንደ ተለበጠ የሸክላ ዕቃ ነው። ጠላት በከንፈሩ ተስፋ ይሰጣል፣ በልቡ ግን ተንኮልን ያኖራል። በልቡ ሰባት ርኩሰት አለበትና በቃሉ አሳምሮ ቢናገር አትመነው። ጥላትነቱን በተንኮል የሚሸሽግ ክፋቱ በጉባኤ መካከል ይገለጣል። ጉድጓድን የሚምስ ይወድቅበታል፣ ድንጋይንም የሚያንከባልል ይገለበጥበታል። ሐሰተኛ ምላስ ያቆሰላቸውን ሰዎች ይጠላል፣ ለዝብ አፍም ጥፋትን ያመጣል። ምስጋና ለእግዚአብሔር ይሁን። መጽሐፈ ምሳሌ ምዕራፍ 27 ቀን የሚያመጣውን ምን እንደሆነ አታውቅምና ነገ በሚሆነው አትመካ። ሌላ ያመስግንህ እንጂ አፍህ አይደለም፣ ባዕድ ሰው እንጂ ከንፈርህ አይደለም። ድንጋይ ከባድ ነው፣ አሸዋም ሸክሙ ጽኑ ነው። ከሁለቱ ግን የሰነፍ ቁጣ ይከብዳል። ቁጣ ምሕረት የሌለው ነው፣ መዓትም እንደ ጎርፍ ነው። በቅናት ፊት ግን ማን ይቆማል? የተገለጠ ዘለፋ ከተሰወረ ፍቅር ይሻላል። የወዳጅ ማቁሰል የታመነ ነው፣ የጠላት መሳም ግን የበዛ ነው። የጠገበች ነፍስ የማር ወለላ ትረግጣለች፣ ለተራበች ነፍስ ግን የመረረ ነገር ሁሉ ይጣፍጣታል። ስፍራውን የሚተው ሰው ቤቱን ትቶ እንደሚበር ወፍ ነው። ሽቱና ዕጣን ልብን ደስ ያሰኛሉ፣ እንዲሁ ነፍስ በወዳጅ ምክር ደስ ይላታል። ወዳጅህንና የአባትህን ወዳጅ አትተወው፣ በመከራህም ቀን ወደ ወንድምህ ቤት አትግባ። የቀረበ ወዳጅ ከራቀ ወንድም ይሻላል። ልጄ ሆይ ጠቢብ ሁን፣ ልቤንም ደስ አሰኘው። ለሚሰድበኝ መልስ መስጠት ይቻለኝ ዘንድ ብልህ ሰው ክፉን አይቶ ይሸሸጋል። አላዋቂዎች ግን አልፈው ይጎዳሉ። ለማያውቀው ከተዋሰ ሰው ልብሱን ውሰድ፣ ለእንግዳ የተዋሰውንም እርሱን አግተው። ባልንጀራውን በታላቅ ቃል ማለዳ የሚባርክ ሰው እንደሚራገም ያህል ነው። በዝናብ ቀን የሚያንጠባጠበ ቤትና ጠበኛ ሴት አንድ ናቸው። እርሷንም መከልከል ነፋስንም መከልከልና ዘይትን በቀኝ እጅ መጨበጥ ነው። ብረት ብረትን ይስለዋል፣ ሰውም ባልንጀራውን ይስላል። በለሱን የጠበቀ ፍሬዋን ይበላል፣ ጌታውንም የሚጠብቅ ይከብራል። ፊት በውሃ ላይ ለፊት እንደሚታይ እንዲሁ የሰው ልብ ለሰው ይታያል። ሲኦልና ጥፋት እንዳይጠግቡ እንዲሁ የሰው ዓይን አይጠግብም። ብር በከውር ወርቅም በማቅለጫ ይፈተናል፣ ሰውም በሚያመሰግኑት ሰዎች አፍ ይፈተናል። ሰነፍን በሙቀጫ ውስጥም ከእህል ጋር በዘነዘና ብትወቅተው ስንፍናው ከእርሱ አይርቅም። የበጎችህን መልክ አስተውለ ወቅ፣ በከብቶችህም ላይ ልብህን አኑር። ባለጠግነት ለዘላለም አይኖርምና ዘውድም ለትውልድ ሁሉ አይጸናምና። ደረቅ ሳር በታጨደ ጊዜ፣ አዲስ ለምለም በታየ ጊዜ፣ ከተራራውም ቡቃያ በተሰበሰበ ጊዜ በጎች ለልብስ ፍየሎችም የእርሻ ዋጋ ይሆናሉ። ለሲሳይ ለቤተሰቦችህም ሲሳይ፣ ለገረዶችህም ምግብ የፍየል ወተት ይበቃል። ምስጋና ለእግዚአብሔር ይሁን። መጽሐፈ ምሳሌ ምዕራፍ 28 ሀጥ ማንም ሳያሳድደው ይሸሻል፣ ጻድቅ ግን እንደ አንበሳ ያለ ፍርሃት ይኖራል። ስለ ሀገሪቱ አመፀኝነት አለቆቿ ብዙ ሆኑ፣ በአስተዋይና በአዋቂ ሰው ግን ዘመኗ ይረዝማል። ድሆችን የሚያስጨንቅ ምስኪን ሰው እህልን እንደሚያጠፋ እንደ ዶፍ ዝናብ ነው። ሕግን የሚተዉ ሰዎች አጣንን ያመሰግናሉ፣ ሕግ ጠባቂዎች ግን ይጠሏቸዋል። ክፎች ሰዎች ፍርድን አያስተውሉም፣ እግዚአብሔርን የሚሹ ግን ሁሉን ያስተውላሉ። በጠማማ መንገድ ከሚሄድ ባለተጋ ያለ ነውር የሚሄድ ድሃ ይሻላል። ሕግን የሚጠብቅ አስተዋይ ልጅ ነው፣ ምናምንቴዎችን የሚከተል ግን አባቱን ያሳፍራል። በአራጣ ብዛትና በቅሚያ ሀብቱን የሚያበዛ ለድሃ ለሚራራ ያከማችለታል።
ህግን ከመስማት ጆሮን የሚመለስ ጸሎቱ አጽያፊ ናት። ቅኖችን በክፉ መንገድ የሚያስት እርሱ ወደ ጉድጓድ ይወድቃል። ፍጹማን ግን መልካም ነገርን ይወርሳሉ። ባለጠጋ ሰው ለራሱ ጠቢብ ሆኖ ይመስለዋል። አስተዋይ ደሃ ግን ይመረምረዋል። ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ። አጣን ከፍ ከፍ ባሉ ጊዜ ግን ሰው ይሸሸጋል። ኃጢአቱን የሚሰውር አይለማም። የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። ሁሉ ጊዜ የሚፈራ ሰው ምስኩን ነው። ልቡን የሚያጸና ግን በክፉ ላይ ይወድቃል። በዳህ ሕዝብ ላይ የሚገዛ ክፉ መኮንን እንደሚያገሳ አንበሳና እንደ ተራበ ድብ ነው። አይምሮ የጎደለው መኮንን ትልቅ ግፈኛ ነው። ግፍን የሚጠላ ግን ብዙ ዘመን ይኖራል። የሰው ደም ያለበት ሰው እስከ ጉድጓድ ይሸሻል። ማንም አያስጠጋውም። በቅንነት የሚሄድ ይድናል። በጠማምነት የሚሄድ ግን ወዲያው ይወድቃል። ምድሩን የሚያርስ እንጀራ ይጠግባል። ምናምንቴዎችን የሚከተል ግን ድህነት ይሞላበታል። የታመነ ሰው እጅግ ይባረካል። ባለጠጋ ለመሆን የሚቸኩል ግን ሳይከታ አይቀርም። ማርላት በቁራሽ እንጀራም መበደል መልካም አይደለም። ምቀኛ ሰው ባለጠጋ ለመሆን ይቸኩላል። ችጋርም እንደሚመጣበት አያውቅም። ምላሱን ከሚያጣፍጥ ይልቅ ሰውን የሚገስጽ በኋላ ሞገስ ያገኛል። ከአባቱና ከእናቱ የሚሰርቅ ኃጢአትን አልሰራሁም የሚል የአጥፊ ባልንጀራ ነው። የሚጎመጅ ሰው ክርክርን ያነሳሳል። በእግዚአብሔር የሚታመን ግን ይጠግባል። በገዛ ልቡ የሚታመን ሰው ሰነፍ ነው። በጥበብ የሚሄድ ግን ይድናል። ለድሃ የሚሰጥ አያጣም። ዓይኖቹን የሚጨፍን ግን እጅግ ይረገማል። አጣን በተነሱ ጊዜ ሰዎች ይሸሸጋሉ። እነርሱ በጠፉ ጊዜ ግን ጻድቃን ይበዛሉ። ምስጋና ለእግዚአብሔር ይሁን። መጽሐፈ ምሳሌ ምዕራፍ 29። ብዙ ጊዜ ተዘልፎ አንገቱን የሚያደነደነ ድንገት ይሰበራል፣ ፈውስም የለውም። ጻድቃን በበዙ ጊዜ ሕዝብ ደስ ይለዋል። ኃጥአን በሰለጠኑ ጊዜ ግን ሕዝብ ያለቅሳል። ጥበብን የወደደ ሰው አባቱን ደስ ያሰኛል። ጋለሞቶችን የሚከተል ግን ሀብቱን ያጠፋል። ንጉሥ በፍርድ አገሩን ያጸናል። መማለጃ የሚወድድ ግን ያፈርሰዋል። ወዳጁን በለዘበ ቃል የሚናገር ሰው ለእግሩ መርበብን ይዘረጋል። በክፉ ሰው አመፃ ወጥመድ ይገኛል። ጻድቅ ግን ደስ ይለዋል፣ እልልም ይላል። ጻድቅ የድሆችን ፍርድ ይመለከታል። አጥ ግን እውቀትን አያስተውልም። ፌዘኞች ከተማቸውንም ያቃጥላሉ። ጠቢባን ግን ቁጣን ይመልሳሉ። ጠቢብ ከሰነፍ ጋር ቢጣላ ሰነፍ ወይም ይቆጣል ወይም ይስቃል፣ እረፍትም የለም። ደምን ለማፍሰስ የሚሹ ሰዎች ፍጹምን ሰው ይጠላሉ፣ ደግሞም የቅኑን ሰው ነፍስ ይሻሉ። ሰነፍ ሰው ቁጣውን ሁሉ ያወጣል፣ ጠቢብ ግን በውስጡ ያስቀረዋል። መኮንን ሐሰተኛ ነገርን ቢያደምጽ ከእርሱ በታች ያሉት ሁሉ አመፀኞች ይሆናሉ። ድሃና ግፈኛ ተገናኙ፣ እግዚአብሔር የሁለቱንም ዓይን ያበራል። ለድሃ በእውነት የሚፈርድ ንጉሥ ዙፋኑ ለዘላለም ይጸናል። በትርና ተግሣጽ ጥበብን ይሰጣሉ፣ ያልተቀጣ ብላቴና ግን እናቱን ያሳፍራል። ኃጥአን ሲበዙ ኃጢአት ትበዛለች፣ ጻድቃን ግን ውድቀታቸውን ያያሉ። ልጅህን ቅጣ፣ እረፍትንም ይሰጣሃል፣ ለነፍስም ተድላን ይሰጣታል። ራእይ ባይኖር ሕዝብ መረን ይሆናል፣ ሕግን የሚጠብቅ ግን የተመሰገነ ነው። ባሪያ በቃል አይገሰጽም፣ ቢያስተውል እንኳ አይመልስምና። በቃሉ የሚቸኩለውን ሰው ብታይ ከእርሱ ይልቅ ለሰነፍ ተስፋ አለው። ባሪያውን ከሕፃንነቱ ጀምሮ በማቀማጠል የሚያሳድግ የኋላ ኋላ እንደ ጌታ ያደርገዋል። ቁጡ ሰው ክርክርን ያነሳሳል፣ ወፈፍተኛ ሰውም ኃጢአትን ያበዛል። ሰውን ትቢቱ ያዋርደዋል፣ መንፈሱን የሚያዋርድ ግን ክብርን ይቀበላል። ከሌባ ጋር የሚካፈል ነፍሱን ይጠላል፣ መርገምን ይሰማል፣ ነገር ግን ምንም አይገልጥም።
ሰውን መፍራት ወጥመድ ያመጣል በእግዚአብሔር የሚታመን ግን እርሱ ይተበቃል ብዙ ሰዎች የሹምን ፊት ይሻሉ የሰው ፍርድ ግን ከእግዚአብሔር ዘንድ ነው ኃጢአተኛ በጻድቃን ዘንድ አጸያፊ ነው በቀና መንገድ የሚሄደውም በኃጥአን ዘንድ አጸያፊ ነው ምስጋና ለእግዚአብሔር ይሁን መጽሐፈ ምሳሌ ምዕራፍ 30 የማሳ አገር ሰው የያቄ ልጅ ያጎር ቃል ሰውየው ለይትኤልና ለኡካል እንደዚህ ይናገራል እኔ በእውነት ከሰው ሁሉ ይልቅ ደንቆሮ ነኝ የሰውም ማስተዋል የለብኝም ጥበብንም አልተማርሁም ቅዱሱንም አላወቅኩትም ወደ ሰማይ የወጣ የወረደስ ማን ነው ነፋስንስ በእጁ የጨበጠ ማን ነው ውሃንስ በልብሱ የቋጠረ ማን ነው የምድርን ዳርቻ ሁሉ ያጸና ማን ነው ይህን ታውቅ እንደሆንህ ስሙ ማን የልጁስ ስም ማን ነው የእግዚአብሔር ቃል ሁሉ ተፈትናለች እርሱ ለሚታመኑት ጋሻ ነው እንዳይዘልፍ ሐሰተኛም እንዳትሆን በቃሉ አንዳች አትጨምር ሁለት ነገር ካንተ ሻለው ሳልሞትም አትከልክለኝ ከንቱነትንና ሐሰተኛነትን ከኔ ያርቃቸው ድህነትንና ባለጠግነትን አትስጠኝ ነገር ግን የሚያስፈልገኝን እንጀራ ስጠኝ እንዳልተገብ እንዳልክድህም እግዚአብሔር ስማን ነው እንዳልል ድሃም እንዳልሆን እንዳልሰርቅም በአምላኬም ስም ባሰጥ እንዳልምል እንዳይሰድብህ በደለኛ እንዳትሆን ባሪያን በጌታው ፊት አትማ አባቱን የሚረግም እናቱንም የማይባርክ ትውልድ አለ ራሱ ንጹሕ የሆነ የሚመስለው ከርኩሰቱ ያልጠራ ትውልድ አለ ከፍ ከፍ ያሉ ዓይኖች አሉት ሽፋሽፍቶቹም ወደ ላይ የሚያዩ ትውልድ አለ ድሆችን ከምድር ላይ ችግረኞችን ከሰው መካከል ያጠፋና ይጨርስ ዘንድ ጥርሶቹ ሰይፍ መንጋጎቹ ምካራ ይሆኑ ትውልድ አለ አለክት ስጠን ስጠን የሚሉ አለክት ስጠን ስጠን የሚሉ ሁለት ሴቶች ልጆች አሉት ሶስቱ የማይጠግቡ አራቱም በቃን የማይሉ ናቸው እነርሱም ሲኦልና የማትወልድ ማህፀን ውሃ የማትጠግብ ምድርና በቃኝ የማትል እሳት ናቸው በአባቷ የምታላግጥን የእናቷንም ትእዛዝ የምትንቅን አይን የሸለቆ ቁራዎች ይጎጠጉጧታል አሞራዎችም ይበሏታል ሶስት ነገር ይገርመኛል አራተኛውንም ከቶ አላስተውለውም ነርሱም የንስር መንገድ በሰማይ የእባብ መንገድ በድንጋይ ላይ የመርከብ መንገድ በባህር ላይ የሰው መንገድ ከቆንጆ ጋር ናቸው እንዲሁ በልታ አፋን የምትታብስ አንዳች ክፉ ነገር አላደረኩም የምትልም ያመንዝራ ሴት መንገድ ናት በሶስት ነገር ምድር ትናወጣለች አራተኛውንም ትሸከም ዘንድ አይቻላትም ባሪያ በነገሰ ጊዜ ሰነፍም እንጀራ በተገበ ጊዜ የተጠላች ሴት ባል ባገኘች ጊዜ ሴት ባሪያም እመቤቷን በወረሰች ጊዜ በምድር ላይ አራት ጥቃቅን ፍጥረቶች አሉ እነርሱ ግን እጅግ ጠቢባን ናቸው ገብረ ጉንዳን ኃይል የሌላቸው ሕዝቦች ናቸው ነገር ግን በበጋ ምኗቸውን ይሰበስባሉ ሽኮኮዎች ያልበረቱ ሕዝቦች ናቸው ቤታቸውን ግን በቋጥኝ ድንጋይ ውስጥ ያደርጋሉ አንበጣዎች ንጉሥ የላቸውም ሁላቸው ግን በመልካም ሥርዓት ይሄዳሉ እንሽላሊት በእጅ ይያዛል በነገሥታት ግቢ ግን ይኖራል መልካም አረማመድን የሚራመዱ ሦስት ፍጥረቶች አሉ አራተኛው መልካም አካሄድን ይሄዳል የአንበሳ ደቦል ከእንስሳ ሁሉ የሚበረታ የማይመለስ እንስሳንም የማይፈራ በእንስቶች መካከል በድፍረት የሚራመድ አውራ ዶሮ መንጋን የሚመራ አውራ ፍየል በሕዝብ ፊት በግልጥ የሚናገር ንጉሥ ከፍ ከፍ ስትል ስንፍናን ያደረግህ እንደሆነ ክፉም ያሰብህ እንደሆነ እጅም በአፍ ላይ ጫን ወተት መግፋት ቂቤን ያወጣል አፍንጫንም መጭመቅ ደምን ያወጣል እንዲሁ ቁጣን መጎተት ጠብን ያወጣል ምስጋና ለእግዚአብሔር ይሁን መጽሐፈ ምሳሌ ምዕራፍ 31 እናቱ እርሱን ያስተማረችበት የማሳ ንጉሥ የለሙኤል ቃል ልጄ ሆይ ምንድን ነው የሆዴ ልጅ ሆይ ምንድን ነው
የሰለቴ ልጅ ሆይ ምንድር ነው? ጉልበትህ ለሴቶች አትስጥ፣ መንገድህንም ነገሥታትን ለሚያጠፉ ለነገሥታት አይገባም። ለሙኤል ሆይ ነገሥታት የወይን ጠጅ ይጠጡ ዘንድ አይገባም፣ መሳፍንትም ብርቱ መጠጥ ወዴት ነው ይሉ ዘንድ እንዳይጠጡና ሕግን እንዳይረሱ የድሃ ልጆችንም ፍርድ እንዳያጓድሉ ለጥፋት ለቀረበው ሰው ብርቱ መጠጥ ስጡት፣ ነፍሱ ለመረረውም የወይን ጠጅ ስጡት። ይጠጣ ድህነቱንም ይርሳ፣ ጉስቁልናውንም ከእንግዲህ ወዲህ አያስብ። አፍህን ስለ ዲዳው ክፈት፣ ተስፋ ስለሌላቸውም ሁሉ ተፋረድ። አፍህን ክፈት፣ በእውነትም ፍረድ፣ ለድሃና ለምስኪን ፍረድ። ልባም ሴትን ማን ሊያገኛት ይችላል? ዋጋዋ ከቀይ እንቁ እጅግ ይበልጣል። የባሏ ልብ ይታመንባታል፣ ምርኮም አይጎርልበትም። ዕድሜዋን ሙሉ መልካም ታደርግለታለች፣ ክፉም አታደርግም። የበግ ጠጉርና የተልባ እግር ትፈልጋለች፣ በእጆቿም ደስ ብሏት ትሠራለች። እርሷ እንደ ነጋዴ መርከብ ናት፣ ከሩቅ አገር ምግቧን ትሰበስባለች። ገና ሌሊት ሳለ ትነሳለች፣ ለቤቷም ሰዎች ምግባቸውን ለገረዶቿም ተግባራቸውን ትሰጣለች። እርሻንም ተመልክታ ትገዛለች፣ ከእጇም ፍሬ ወይን ትተክላለች። ወገቧን በኃይል ትታጠቃለች፣ ክንዷንም ታበረታለች። ንግዷ መልካም እንደሆነ ትመለከታለች፣ መብራቷ በሌሊት አይጠፋም። እጇን ወደ አመልማሎ ትዘረጋለች፣ ጣቶቿም እንዝርትን ይይዛሉ። እጇን ወደ ድሃ ትዘረጋለች፣ ወደ ችግረኛም እጇን ትሰድዳለች። ለቤቷ ሰዎች ከበረዶ ብርድ የተነሳ አትፈራም፣ የቤቷ ሰዎች ሁሉ እጥፍ ድርብ የለበሱ ናቸውና። ለራሷ ግብረ መርፌ ስጋጃ ትሰራለች፣ ጥሩ በፍታና ቀይ ግምጃ ትለብሳለች። ባሏ በአገር ሽማግሌዎች መካከል በሸንጎ በተቀመጠ ጊዜ በበር የታወቀ ይሆናል። የበፍታ ቀሚስ እየሠራች ትሸጣለች፣ ለነጋዴም ድግ ትሸጣለች። ብርታትና ከበሬታ ልብሷ ነው፣ በኋላም ዘመን ላይ ትስቃለች። አፏን በጥበብ ትከፍታለች፣ የርኅራኄም ሕግ በምላሷ አለ። የቤቷን ሰዎች አካሄድ በደህና ትመለከታለች፣ የሐኬትንም እንጀራ አትበላም። ልጆቿ ይነሳሉ፣ ምስጋናዋንም ይናገራሉ፣ ባሏ ደግሞ እንዲህ ብሎ ያመሰግናታል። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ውበት ሐሰት ነው፣ ደም ግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ከእጇ ፍሬ ስጧት፣ ሥራዎቿም በሸንጎ ያመስግኗት። ምስጋና ለእግዚአብሔር ይሁን፣ አሜን።